كومزال كومزال ودين نم تجو من هي سراشنو انا انجا يكرت ادركلي سراسبو من انداسب شالو كم كن اني اندزا لاسبشم كزي بوالا انداي دغم اشي ارشيو غباش كومزال تايلاند مطفو ساعات لاي نبري متو كن سلاباتو سناوري يسماني مسلال بچالونا نغير يا درغن اندوني غبوال يالونا نغير على درغن عند غزي ما يسفلغون وطت يردان يالنا ايه دمو من طفات ادلم اندز ارغش اسبي شاربشني يزولش يمتو ليلا من مارساش بيا اسبالو اساساتكو من لا مالت فلغنو من لا مالت ادلم كلونم نغير لمفتات يموكرش نو من ما اسبا يتطبقبش تشغر يلم كل نغير استكاكلالو شي كومزال ينه متيجو طبقين برون كفاجو كفاجو عالكوش يهن نمبر ويت كفتالش ويني كفتو عالو يقباش عالو نو برون كفاجو برون كفاجو بيش عالو بك بك عالو سمين يهن نمبر كفاجو على بلزياني سابرو عالو انشلش كفاجو كونا ملشات سامين يمندي كفاجو بيشالو كفاجو بك ابو هلانا ناقراتالن لكاكي وداسايون بقدوة تكافتو عالج اني اباتواني سلزي لجين عنا ناقراتالو ايك ارتامن ياد الركنو لجين لما ناقر يامو كركنو اسوي قابانا لقلن بطام ييج اوكنو ايك ارتان تمان سلون كنو انا ازي مامرني استوادك مو يتماروش قد يالافينات تماريو چانو ده يكفلا چو قبو يدو يدو قبو قبو طولو بلو طولو بلو زي منم يتايي نگر يدلم لچه كومسال انتاو قواتالا چو كومسال قو چلو آو آو قطالو انو تانا زاگر ننگا اگر ليلو چلو جوشن دير ربشو الفلگم اشي يتن ننگا اگر كاكي بيوچ انو تا اشي ميدوال مسلي اه هلو ميدوال اتاسبي كومسال ايتشان بلوت ادلش دي يلوم من يلوم كومسال كومسال يلتشم يلتشم من دنو لاسر ليك أبي تواجه سوستني علم تورني تاس نسال لاتشو نقاري من دنا بات أمي قرما لند زيانة مرتبطة هاي تشالوك برن كوان بس ناس راتو ماس كفتا انشل مالتنا وكوي كوي من مدرق انشل لن ما جمراتي نشترا قاقات وريفاتي أهم من مرقا قاقات هاي تبك بنيو لجيم ما ناقر بچانو بزي ساعتي مفلقو يهونو بكا باهم ساعت بتامتنا دول تساستنا لچاكولا نيمتانو بزو ساعت من قال لي انه هوتيل وسط كويتنا تسق ايت النبر بس انا نبونا تنشي كبدال اندزي نادرك انيا بيت هيدن النورا يبلان يتطان النغاغر ان انتم تنش رفت تادرغالاچو طرو حساب يمسلشو اه طرو حساب يمسلني لي زي من النغاغر يمنشلو غدا يمسلني اش انا مسكنا اندي من نكاش يوني فكر فيلم ادركشو كو يتفطرون نغر نغري تلك يفكر كهدتنا؟ يتفتروا ما من عقتونيال يهون يمستلا نجر وسط نور راسين ياغنوت بتام دكمونيال بتام يا امبل ليرن تراغن بتام غرمونيال انديت اندزين نجر ادغا ليتلال بتام ودوشال مسلين اي مسلينم ولتاچنكو غوادنيا ماچوش نن كذا كما يرباباتو منم نجر يتبقال كاسون تركي نغريش نبره يمنش نجر اسمي ولتاچون ددبوش نات باتو سيران سلا سامات اندزي قري يملش كونه امنيي باتون تا فكر يالش تيات قلجي اني كباتو غا فكر على زينم اش مجمرى يون نغا تسامتو يندون يچلا اسون الكدن عندان غزي سو سميتون يقطاطروا
አሁን ግን ነቅቻለሁ ብለህ ነኝ አሁን አጠገቤ እንዳይጠጋኝ ነው የምፈልገው ምንድን ነው ምን ወንክ ምሳሌን ያናገርካት ነበር ምን አገባ ከልጅቷ ምንድን ነው የምትፈልገው ጥሩ ጥያቄ በእውነት ጥሩ ጥያቄ እኔም ልጠይቅህ ነበር ከልጅቷ ምን ፈልገ እንጣላ ነው ስማ ወንድሜ ከልጅቷ ጋር ከኢዝሚር ከተማ እዚህ ድረስ የመጣው ማን ነው እኔ ስለዚህ የፈለኩትን አደርጋለሁ ታዲያ አንተ እዚህ ታሪክ ውስጥ የቱ ጋር ነው ቦታ ማየ ምን ተፈጠረ ናፍቀኝ ነው ልጄ ናፍቀኝ ነው ወይ እናቴ እኔ ምን አፍቀሽኛል አንዳንድ ነገሮችን ላስተካክልና መጥቻሻለሁ አታስቢ አያስፈልግም እንዴ ምን ማለትሽ ነው ፈጣሪ ምን እያልሽ ነውማ እዛ ለመጣ ነው ስለዚህ አስፈልጋ አይደለም ምን አባታ አንተ ከሄድክ በኋላ ይበልጥ እየተናደደ ነው ያለው እየመታሽ ነው አይደል እዚህ ብትሆን እችለው ነበር ከምችለው በላይ ነው በቅርቡ ልመጣ ነው አንተ ወዳለህበት እዚህ መሮኛል እኔም ልጠፋ ነው ማለቴ ሁለታችንም አብረን ሰርተን የሚያስፈልገንን ማግኘት እንችላለን አይመስልህም በሚገባ እንችላለንማ እንችላለን አንቺ ብቻ ነይ እንጂ ሌላው ነገር ይስተካከላል እኔ ሁሉንም ነገር አስተካክላለሁ አንቺ ብቻ ነይማ ቤት እንፈልጋለን ከዛ አብረን እንሆናለን ሌላ ምንም አያስፈልገንም ሌላ ምንም አያስፈልገንም ግን እንዴት መጫለሽማ ገንዘብ እኮ የለሽም እኔ ደግሞ ብዙ የለኝም እኔ አለኝ ያኔ ላክልኝን አስታውስክ ነገ የጀቶውን ትኬት እቆርጣለሁ እንደቆረጥኩ እደውልልሃለሁ እሺ ልጄ እሺ እሺ ስልክሽን እንጠብቃለሁማ እወድሃለሁ ልጄ እኔም እወድሻለሁማ እወድሻለሁ ኩምሳል ኩምሳል ይረን ኡፍ አሁን ሰለችኝ ሰው ያበዛው አውቃለሁ በሩን አትከፍቺው ግን አድምጪ እንደዚህ ራሴ ስቼ አላውቅም በራሴ በጣም ተናድጃለሁ ግን ሳስበው ደሞ ሁሉንም ነገር ላንቺ ስል ነበር ያደረኩት አንቺን ደስተኛ ለማድረግ አንዳንድ ነገሮችን ደብቄሻለሁ ግን ለሱ ምክንያት ነበረኝ አልነገርኩሽም አውቃለሁ ምክንያቱም ደሞ ታዩ በቃ በጣም ስለከፋኝ ሐሳቤን መሰብሰብ አልቻልኩ በህይወቴ ለመጀመሪያ ጊዜ እንደዚህ አይነት እድል አገኘሁ ይሄ ይገባኛል ለነገሩ እኔ ለማንም ጥሩ አልሰራም ኩምሳል እኔ ካሁን በኋላ ካንቺ ርቃል ለእኛም የሚሻለው እሱ ነው ህፃን እያለን ቀላል ነበር እኛን ለማስደሰት መጮሻ ብቻ በቂ ነበር እጅን ይዘሽ አልደናቀፍም ነበር እዚህ ብትሆኝ ኖሮ ማንንም እንዳላምን ትነግሪኝ ነበር እንዳልታለልም ጭምር ቆይ ግን እማዬ አሁን ማንን ነው ማመን የምችለው ህፃን ያለን ህመም በእንቅልፍ ብቻ ይጠፋ ነበር አሁን ግን እያደግን ስንመጣ ሁሉም አዲስ ሆነና ህይወት ራሱ ይፈታተንን ጀመር መቋቋም እስከሚያቅተን ድረስ አና ጓደኞቼ ከእናቴ ጋር የምኖርበት ቤት ያስፈልገኛል እኔ ቤት ማረፍ ትችላለህ አለህ ነበር ግን ያው
ሁኔታውን ታውቃለህ? እኔ ጋና አለ ነበር ግን አይመችም። በጣም አመሰግናለሁ ግን ትክክለኛ ቤት ነው የምፈልገው ምክንያቱም ከእናቴ ጋር ነው የምኖረው። ስለ ገንዘብስ ምን ልታደርግ ነው? ገንዘብ ቢኖር እንኳን ቤት ማግኘት ቀላል አይደለም። ታያጅ ያስፈልጋል። አንዳንድ ቤት የሚሸጡ ሰዎች ጋር ልደውልልህ እችላለሁ ግን ያው ታውቃለህ አይደል? ወይኔ ታያጅ ያስፈልጋል እንዴ? እንደዚህ ከባድ ነው? ለአንድ ሳምንት መኖር የምትችልባቸው ቦታዎች አሉ ለእናትህ ግን አይሆንም። ቆይ ለምን አጎ ተጋቆየም? አይ ተውተው እንደሱ አይሆን። እሺ ፍቅረኛ ኩምሳልስ ምን ልታደርግ? በጣም አሪፍ ሐሳብ። ደጋሚ ፍቅረኛ እንዳትለኝ እሺ? ይፈጠር ያለ በቃ ይቅርታ። እሺ እስኪ ሰዎቹ ጋር ደውልና ያለውን ነገር ይንገሩ። ደውልላችኋለሁ። እንግዲህ ይቅርታ ቤቴ ውስጥ ብዙ ነገር የለም። ምግብሽ ናፍቆኛል። አመሰግናለሁ። ሪፋት አንተን ብላ እባክህ ምሳ ላይ እኮ ምንም አልበላህም። ምግብ ዘግቶኛል። ልቤ ተሰብሯል። ያንን ሁሉ መቻል አቅቶኛል። እውነት በጣም ነው የከበደኝ። ልጄ አንድ የማይረባ ወንድ ተከትላ ከቤት ጠፍታ ወደዚህ መጣች። አንተ የማይረባ ያልከው የወንድሜ ልጅ ነው ነው እንዴ? ታዲያ የወንድምህን ልጅ ለምን አላናገርከውም? ታዲያ ለምን እየቀጣ ስርዓት አላስተማርከውም? አልገባኝ። ምን ማለት ነው? መቅጣት ስትል ትልልቅ ልጆች እኮ ናቸው። ስለዚህ የራሳችን ውሳኔ ይወስኑ። በዛ ላይ ደግሞ ባቱን ቢሆን ጥሩ ልጅ ነው። ኮምሳሌል መቼም አይጎዳትም። እኔ ስለ ባቱ አይመለከተኝም። እኔ ስለ ራሴ ልጅ ነው የማስበው። ዛሬ ልጄ ለነጻ የትምህርት ዕድል ስትል ኮሚቴው ፊት አባቴ ሞቷል በሕይወት የለም ብለው አሸች። ለሁሉም ነገር ገደብ አለው። እኛ ልጃችን ኢዝሚር የምትማር መስሎ ደስ ብሎን ነበረ። ግን ድንገት ወደ ኢስታንቡል መጣች። በእኩለ ሌሊት አንድ የማይረባ ወንድ ተከትላ ከቤት ጠፋች። እንደዛ ነው የሆነው። እንደ ወጣች ትመለሳለች ብዬ ደግሞ ዝም ብዬ ላያት አልችልም። አቶ ረፋት፣ አባትነት ምን ማለት እንደሆነ አውቃለሁ። ለመቆጣጠር እያሰብክ እንደሆነ አውቃለሁ። ነገር ግን አንዳንዴ ነገሮች እንዳሰብካቸው አይሄዱም። ኩምሳል እዚህ መማር ትፈልጋለች። ይህ ህልሟ ነው። ስለዚህ የራስን ውሳኔ ተወስን። በሕይወቷ በጣም ሊከብዳት የሚችሉትን ዓመታት እያሳለፈች ነው። ስለዚህ ኑራ ትማርበት። እኔም በዚህ ሐሳብ እስማማለሁ። ለልጅ ሌላ እድል ብሰጣት ጥሩ ነው። ይገባኛል። በሚገባ ደንበኞቻችሁን ማጣት አትፈልጉም አይደለ? ሪፋት፣ አይደለም ልጅን ማጣት አንፈልግም። በነገራችን ላይ ተማሪዎቻችንን እንደ ደንበኞች አናስባቸውም፣ እንደ ልጆቻችን የምናስባቸው። ከአንተ የምንፈልገው እንድትፈቅድላት ነው። እኛ ልናግዛት እንችላለን። መጨነቅ የለብህም። ኩምሳልን እንደ ራሳችን ልጅ እንንከባከባታለን። እንኳን ደህና መጣሽ። አራብሽም እንዴ? እራት እንብላ። ውጭ በልቻለሁ። ኩምሳል፣ ኩምሳል! አሁንስ ይሄ ነገር የሚበቃ ይመስለኛል። ውጪ ነይ። ምን እያደረግሽ ነው? ውጪ ተነሺ፣ ሂጂ፣ ተነሺ። አድርሻል እንዴ? እኮ ሂጂ፣ ውጪ ነይ። ቆይ ምን አይነት ባህሪ ነው ያለሽ? አልነገርኩሽም እንዴ? እብድ ነኝ፣ በቅቶኛል። የፈለጋችሁትን አድርጉ፣ በቃኝ። ስትፈልጉ ተደባደቡ፣ ስትፈልጉ ቁጭ ብላችሁ አልቅሱ፣ የራሳችሁ ጉዳይ ነው። እኔ ግን የነገራችሁ ሰልችቶኛል፣ ገባችሁ? በቃ ሂጂ ከዚህ። ቆይ አንዴ እስቲ ስሚ። ለምንድን ነው ግን የማታናግሪ? ራሴን አሞኛል። ሂጂ አልኩሽ እኮ ሂጂ፣ ሂጂ። ቆይ እርግጠኛ ነሽ ምን መብላት አትፈልጊም? በልቻለሁ፣ አራበኝም። ቁጭ እናትና አባትሽ ነው የምትመስዩ። ኧረ በጣም እናንተን መስላለሁ። ዶሎ ነው የሁለተኛ ዓመት ናት። ከኩምሳል ጋር ደግሞ አንድ ዩኒቨርሲቲ ናቸው። በተጨማሪም አንድ የዳንስ ቡድን ውስጥ ናቸው። ኩምሳል የዳንስ ቡድን ውስጥ ናት? አዎ፣ አንድ ቀን ጥሩ ዳንሰኛ ይወጣታል። እና አንድ ቡድን ውስጥ ናቸው? ጥሩ ነው። አንድ ላይ ነን። ሰማቸው ሪፋት፣ ስለ ኩምሳሌን በመስማቴ ደስ ብሎኛል። ማለት ደግ ናት፣ ከሰው ትግባባለች። በጣም እንዴት ነው? አንቺስ እንደ አባትሽ ጥሩ ተዋናይ ነሽ? አቶ ቡራልን በቲቪ እናውቀዋለን። ልጄ ትወናውን አልመረጠችውም። ዳንስ ይሻለኛል አለች። ግን በዚህ ዓመት ሙዚቃዊ ቲያትር እያዘጋጀን ነው። ቲያትርና ዳንስ በአንድ ላይ። ሽንት ቤቱ የቱ ጋ ነው? ደረጃውን እንደ ወጣ ታገኘዋለን። ቆይን ያሳይሃለሁ። እሺ በዚህ ጋና እኔ አንድ ሀሳብ አለኝ።
የረጅም ጊዜ እቅድ ነው። ኩምሳል ወደ እኔ እንድትመለስ ያደርጋት አልገባሽ? ነገር ግን ትንሽ ትግስተኛ መሆን ያስፈልጋል። በነገራችን ላይ ለዚህ ቅርት አስፈልግኛለሽ። ከኔ ዜና ጠብቂሽ። እሺ፣ የሚያስፈልገውን ሁሉ አደርጋለሁ። አመሰግናለሁ። ايو انت اللي قص بلا شيء بوالا انت تتنق اندذا نو ارا باكا اشي بقى اشي عم اسجن الله اشي اشي انغناني الله لا منالو اي هون قديتا تهازي اسفلقال نميلو ليلا دمو كفيه يطيقا نو اهو ليلا منجد اسفلقنا اغوتي كا بفصم عليدو فطاريو انت بتام كتر سونا باكا ሰውዩ አንተ ለማግኘት እየሞከረ ነው። አንተ ደግሞ አሁንም ከባዱን መንገድ ለመራመድ እየሞከርክ ነው። ርጅብ ንገረው። እየም ግበጣም ይጣፍጣል። ስማ አጎት እኮ እንዳባት ነው። እኔ በሱ አልስማማም ባክ። አጎት አጎት ባቱ ወንድሜ ደውልለት ባክ። ከቴሌቪዥን ስራ ብዙ ገዘም ነው የሚያገኘው። እንዲያግዝ ፍቀድለት። ምን አለሽ ብትለው? ነሽ ሞክራለሁ። ጀግና እኮ ነህ። ባከለናቴ ነው እና ደግሞ እሱ ራሱ ሊያገዘኝ እየሞከረ ነው። አቤት ዋቱ። አጎቴ አንድ ነገር ነበር ማውራት አለብን። እሺ ምን እንደሆነ ነገረኝ። ምን እንደሆነማ ተገናኝተን ነው ማውራት ያለብን። ኢፒክ ቤተኛ አድራሻውን ልከላለሁ። እሺ በቃ ምን ያለብኝ እውነት ሊሆን ነው መሰለኝ ባከ። ሪጂፕ ያዝ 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 ቻው። ልጆች የሚጠይቁት ነገር አስቸኳይ ነው አይመስላችሁም? አሁን እኛ መሄድ አለብን። እንሂድ ሰልማን። ቡና ትፈልጉ? በጣም ደክሞናል። ትንሽ መተኛት አለብን እና ደግሞ ነገ ከመሄዳችን በፊት ኩምሳልን አግኝተናት መናገር አለብን። ይሄ አይጥና ደመት የሚሉት ጫውታ በጣም ሰልችቶኛል እና ሁኑኑ መቆም አለበት። እንሂድ ሰልማ። ካላችሁ እሺ የሚያስማማችሁ ነገር ፈልግና በፍጥነት አሳውቃችኋለሁ። እሺ ዩዘሪው ፒክ። እሺ ልሸኛችሁ። በፈልጋችሁ ሰዓት እዚህ መምጣት ትችላላችሁ። ስለኩም ሰል ምንም አታስቡ። እንግዲህ እናያለን። ጁሳቂ ምንድን ነው ፈጋገ የምትይ? ቀድም ያልከው ነገር ደስ ብሎኝ ነው። ምን ማለትሽ ነው? ለአባትነት ያልከው ነገር በጣም ደስ ይላል። ልጅ ለማሳደግ የነገርካቸው ነገር እየወጣ ነው። በዚህ ሰዓት ይሄን ነው የምትይው? ለዚህ ጥያቄ እድሜ ያልፈዋል አይደል? ቶሎ ነይ ንገሪን እንጂ ወንድምና አቶች ይወዳሉበት ልጆቻቸው ጋር ትምርት ቤት ያሉት ልጆቻችሁ ጋር አስተውሽኩም ሳልም እንዳልሽው የራስ ልጅ ናት። የራስሽ ልጅ ያንቺ ዶሉ ነይ አባክሽ ነው ነው ማትጀምሪ? አይ ማውቅ ፈልጊ ነው። ኩም ሳልን ወደ ቤት ሰው ለመቀላቀል ትንሽ ረፈደ አይመስላችሁ? ዶሉ ነይ አሁን ደግሞ ምንድን ነው የምታወሪው? እኛ አላሳደግንሽ በማን እንደወጣሽ ራስ አላውቅ። ትክክል እሱ እኮ ነው በማን ይሆን የወጣሁት? የማን ልጅ ነኝ? የማን እንደሚሆን ያስኩት? ለነገሩ ታውት ዶሉናይ እሺ ቆይ ልሸኝሽ። ዶሉናይ እባክሽ እባክሽ አላመነችም። በጉዲፈቻ ማደጓን አላመነችም። አላመነችም
ግራ ገብቶኛል ሁኔታው ያሳሰበኝ ነው አሁን ደግሞ በጣም ተናዳለች በጣም ማዝናለች ምንም ያህል በጥርላስ ደስታት አልቻልኩም አሁን እሺ ምንድነው የምናደርገው ምን እናደርግ ምን ይሻላል ይተዋታል ይተዋታል እያደገች ነው እያደገች ነው ነስቲ ብትነግሪን ጥሩ ነበር ሰላም ባቱን እንደምትወጁ አሉዶ ያው ፍንጭ ሰጥተሽኝ ነበር ግን አላውቅም ስለዚህ ነገር አውርተን አናውቅም ምንም አልነገርሽኝ ለምን አልነገርሽኝ ለራሴ እንኳን አላወቅኩም ነበር ግን ፍቅር አለ ዘይ እንደዛ ይሰማኝ አንቺ ግን ራስሽን እያወቅሽ አይመስልሽም መጀመሪያ ላይ ነበር አንዳንድ ጊዜ የሆነ መግባባት ይፈጠር የለ እንደዛ ነገር ነበር አሁን ላይ ግን እኔ ጋር የለም ማለቴ ከሱ ጋር ፍቅር አለ ያዘኝ ስለ ስሜትሽ ምንም አታውቂም እኔ ፍቅር አለ ያዘኝ ደስታን ብቻ ነው የምፈልገው ሁለቱም የተለያዩ ናቸው ታዲያ ለምንድን ነው እንደዚህ ተናደርሽብኝ ስሚ ያ ልጅ የሰውን ህይወት እያበላሸ እኮ ነው እንድታዝኝ እንዲያደርግሽ አልፈልግም እሱ ዝም ብሎ ያገኘ ሰው ሁሉ ላይ ነው የሚለጠፈው መጥፎ ሰው ነው እንዴት እንዲህ ስምሽ ትፈቅጂለታለሽ እሱ አላጠፋ እኔ ነኝ የሳምኩት እሱ ላይ ደግሞ ምንድን ነው የተጻፈው አሎ አንድ ገጽ ላይ አፍጥተህ ሁለት ሰዓት ሊሆን እኮ ነው አምላኬ ሆይ ማቼ ነው ቆይ እንደዚህ ሆንከው ምንድን ነው እሱ ምናልባት ባቱም ከኩምሳል ጋር ፍቅር ይዞት ይሆናል ይሄው ሳታስበው ራስህን አስጠቆርኩ ማለት ነው ባቱም ከኩምሳል ጋር ፍቅር ይዞት ይሆናል በመጨረሻ ልጅቷን እንዳፈቀርካት አመንክ ማለት ነው አይደል እስካሁን ባቱ የዚህ ታሪክ መጥፎ ሰው ይመስለኝ ነበር እና ባይሆንስ ከልጅቷ ጋር ፍቅር ያዘው ጥሩ ሰው ቢሆንስ እና የዚህ ታሪክ ተንኮለኛ እኔ ከሆንኩስ አሃ አሁን በደንብ ገባኝ የሃሪ ሆዝቦን በሽታ ይዟል ማለት ነው እንዴ የምታወራው ዘኪ የስፓይደርማን አንድ ጣላት አለ መጀመሪያ ታሪኩ ሲጀምር ማለት ነው እሱ አካባቢ ጥሩ ሰው ነበር ከዛ ይቀየርና መጥፎ ሰው ይሆናል ግሪን ጎብሊንን ይሆናል ይሁን ስማኝ ታሪኩ መጀመሪያ ላይ የስፓይደርማን ጋር ጥሩ ነበሩ ይዋደዱ ነበር ከዛስ ምን ተፈጠረ ያው ስፓይደርማን ልጅቷን ያገኛትና አንተ ደግሞ ማሽ ትሆናለህ ወዴት ነህ ውጪ ወጥቼ አየር ልቀበል በልበል አንተ የታሪኩ ክፉ ሰው ልትሆን አትችልም ልንገርህ አንተ ደግሞ ወረኛ ነገር ራስህን ጠብቅ ሄጃለሁ በቃ እየቀለድክብኝ ነው እንዴ አዎ እየቀለድብኝ ነው ማለት ነው ደሎን አይነት ባቱ ነው ናግባ ሰላም ግባ ግባ አልቆይም ግን ጥሩ ዜና አለኝ ፊት ለፊት ቆሜ ለነግር ፈልጌ ነው ኤፒክ እንዴት ነሽ እንዴት ነህ እሺ እስኪ ንገረ ምንድነው ጥሩ ዜና ያልከው አንድ ቀናና አብረን አራት ምንበላ ጥሩ ነው ለረጅም ጊዜ አላየነህም ኧረ ካሁን በኋላ የበለጠ የምንገናኝ ይመስለኛል ነው እንዴ እንዴት ሆኖ እናቴ እናቴ ልትመጣ ነው ቺንክ ተመልሶ ሲመጣ ከፍቶኝ ነበር የድሮ ነገር ትዝ አለኝ እንደውም በጣም ከፍቶኝ ስለነበረ ራሴን ለማጥፋት ራሱ አስቤ ነበር ያ ግን ስንጣላ ከሶስት ወር በፊት ነው ከዛ ተሻለኝ ራሴን በደንብ አረጋጋው ወድረሜ እጄ ለራሴ ጊዜ ሰጠው መረጋጋትም ቻልኩኝ
ከዛ አንቺን ተዋወቅኩሽ ያድስ ህይወት የመጀመሪያው ጓደኛዬ ነሽ በዚህ ምክንያት ካንቺ ጋር ያለኝ ነገር ደስ ይለኛል አከብራለሁ አንቺም ለኔ ያድስ ህይወት የመጀመሪያው ጓደኛዬ ነሽ አዎ ያለፉት ሁለት ቀኖች በጣም ለኔ ከባድ ነበር ባቱ ከኔ ጋር አብሮ ነበር እሱ ባይኖር ድጋሚ ራሴን እንዳላጣ የፈራው ነበር በጣም ተጋልጬ ነበር ፈርቼ ነበር ለስማው ራሱ አልፈለኩም ነበር ቅስፈት ነበር የተቀረው ደግሞ በጣም የምጸጸትበት ነገር ነው ዶልነ ያስደንግጦኛል እናት እንደዚህ እንደምታስብ አላቅም ነበር እሱ እንኳን እኔ ያሳብ ነበር በመጨረሻም ሰውየውን መጋፈጣቀታት ደውላ ነው እንደምትመጣ የነገረችኝ እና አሊስ አይነደድም ባክ ምንም አይፈጠርም እዚህ ሆነ እንዴት ያገኘናል ከተፈጠረ ደግሞ አንተ ተናገረዋለህ ወንድም አይደል የኔና የሱ ግንኙነት ጥሩ አይደለም አጎቴ ስለሱ ባለማወቄ በጣም ደስተኛ ነኝ እናት ያለችበትን ታውቃለህ ትምጣና ትንሽ ረፍት ታገኝ ፈገግ ስትል ካየኋት ብዙ ጊዜ ሆኖኛል ግን ትንሽ ችግር አጋጥሞናል ለጊዜው የምናርፍበት ቤት የለንም ስለዚህ ለትንሽ ጊዜ አንተ ጋር መቆየት ብንችል ምን ይመስላል የነን ቁጭ ብለን በደም ማሰብ ይተበቀበናል እዚህ አዲስ እናንተ ገና ለመለማመድ እየሞከርክ ነው ገንዘብ የለም ገንዘብ ልፈጽ ይችላል ላግዝ ይችላል ግን አንተ ምንም ፍላጎት የለህም እሺ አሁን ታገዘኛለህ እኔና እናቴ ለተወሰነ ጊዜ አንተ ቤት እንረፍ እና ገንዘብ ካጠራቀምን በኋላ የራሳችንን ነገር እንፈልጋለን ባቱ እነዚህ ነገሮች ቀላል አይደሉም እሺ ተረድቻለሁ ገብቶኛል ቃሊት ባቱ ማን የምናስቸግርህ መስላል ነገሩን እኔ ደደብ ደስተኛ ነኝ ምናምን ምናምን ያልኩህ እስኪ ራስህን ተመልከት አታስብ አጎቴ ወደ ኋላ እናስቀረን ራሳችንን እንከባከባለን ግን በራስህ ፍር ማፈሪያ ዱልነ ስለዚህ ያወራን ነበር በጉድፈቻው ነገር ራስሽን መግባት የለብሽ ምንም ትክክል አይደለም ለቤት ሰዎች እንደዛ ቢሆን ማገና ድሮተው ነበር ቀላል ነው ይያልኩ አይደለም ግን መቀጠል የለበት ባለፈው ዶክተር ጋር ሄጂ ቤት ሰዎች የሚታወቅ በሽታ ካለባቸው ጠየቀ ምንም ማለት አልቻልኩም ነበር ምክንያቱም ምንም አላውቅም ሌሎች ሰዎች ስለሚያውቁት ነገር ምንም አላውቅም ማንን እንደምመስል አላውቅም እናቴ ነው ወይስ አባቴ አላውቅም ይጂና ወቂያ ምን ማንን እንደምትመስል ይጂና በልጊያቸው አለ በለዚያ ላቶ ፍራልና ለወይዘሮ ኢፒክ ያልሽ ጥላቻ የትም አያደርስሽ ይሄንን ሁሉ ጊዜ አልፈለጉኝ ሰዎች ላሳደድ ነው እንደማይፈልጉኝ ያውቁ ለምን አደርጋለሁ ምሳሌንም እናቷ ስታታለች ግን እናቷን አጣላት ተመልከቻት እንደ እናቷ ደስታን ለማግኘት እየሞከረች ነው
አሁንም ኩምሳል ዮሪያችን ረስናት አይደል ኤረ በጣም ጥሩ ነው ኤረ ረሳችን አይደለች ኩምሳል እናቷን ለመርዳት ነው የሞከረች ወደዚህ መጣች ጀግንነት የሚጠይቅ ነገር ነው ያደረገች ኩምሳል በጣም ጀግና ናት እውነትህን ነው እኔ ደግሞ በጣም ፈሪ ነኝ ኤረን በጣም ጥሩ ወንድም ያደረገውን ነገር ማመን አልቻልኩ ዝም ብሎ ሄዶ ለኮሚቴው ዋሸ ማለት ነው አይደለ አዎ እኔ ማመን አልቻልኩ ኤረና አንዳንድ ወንዶች እንደዚህ አይነት ነገር ለመረዳት አይመክሩም ደደብ ይሆናሉ በቃ ምንም አያስቡም በጣም ይገርማሉ አንዳንድ ወንዶች አልሽ ሁሉም ወንዶች እንደዛ ነው የሚመስሉኝ ቺንክ በጣም ደደብ ሰው ነው ባሱ ደግሞ እንደ መንጠቆ ነው ዝም ብሎ ነው የሚጣበቀው መንጠቆ ምንድነው በጣም ያስቃል እብድ ነሽ አዲስ መሮች አሉኝ ለተወሰነ ያህል ጊዜ ምንም አይነት ወንድ በህይወቴ ጣልቃ እንዲገባ አልፈልግም እኔም አዲስ መርሆች አሉኝ ባህሩ ዳር ወደሚዘጋጅ ድግስ መሄድ ፈልጋለሁ መዋኘትና ዘና ማለት መጫወት ምናምን ፈልጋለሁ እንደውም ዝግጅቱን እራሴ ነኝ የማዘጋጀው ያምሻል እንዴ የባህር ዳር ደሞ ኬት መጣ በፊት ትምህርት ቤት ብታይ ኖሮ ልክ ደውል ሲደወል ጭፈራ እንጀምራለን ደስ የሚል ነው ኪሊዮስ ውስጥ ደግሞ አንድ የባህር ዳር አለ ግማሹን እንይዝና ዘና እንላለን ሰው እየጠራሁ እሱ ደግሞ ምንድን ነው አሁን በድረ ገጽ አልታወቅ ነው ሰላም ሰዎች አሃ እሱም ለካ አለ እሺ ሰላም ማለት ቪዲዮ ኮራጭ ነው አትቀልጂ እንጂ እሺ ሰዎች አሁን ኪሊዮስ ውስጥ ድግስ እያዘጋጀን ያለ ነው ሁላችሁም ተጠርታችኋል መጨመር የምትፈልጊው አለ እንድትመጡ ሌላ ምን እላለሁ ከኢዝሚር ነው የመጣችሁ አይን አፋር ናት ኦ ሰመርስ እየጻፈ ነው መቼ ነው የሚሆነው እሺ እኩለ ቀን ላይ እናድርገው መሰለኝ አይደል ያቺ ጎንጋጁል ይሄን ነገር ያያየሽ ከሆነ እውነት ትገለኛለች ልትሞት ነው ምትደርሰው አዎ ጓደኛችን ጎንጋጁል ከመኝታ ቤታችን አባራን ነው እንተያያለን መበቀላችን አይቀርም በቀል አዎ በቀል ቅዠት ነው? አዎ ጎንጋ የሆነ ነገሩና ማን ነው ፍቅር የያዘው? ዘኪ ፍቅር ምናምን ይዞታል እንዴ? ማን? እኔ ከጎንጋ ጋር ከዚህ ጋር የሚያገናኘው ነገር የለም ፈጣሪ ሆይ ቆይ ምንድነው ልታስጠቁረኛ ስበህ ነው እንዴ አንተ ሰውዬ? በልበል ባክተኛው ናት በጥብጠኝ ፈጣሪ ሆይ ዛሬ እኔ ቤት ነኝና ደሪ አይ እኔ እንቅልፍ የምትወብኛል እኔ ጋር ደሪ ልብስ መቀየር አለብኝ ለነገ ቅያሬ ልብስ የለኝም ጎንካ ካልከፈተችልሽ ንገሪ አሃ እንደዛ እንኳን የሚሆን አይመስለኝም እሺ እንነሳ በቃ እንሂድ ሰላም ሆነናል አዎ ሰላም ሆነናል ደና ደሪ ደና ደሪ እንገናኛለን ደና ደሪ ቻው ሄሎ ጀብዴት የቤቱን ነገር መጨረስ አለብኝ አጎቴ ምንም አያግዘኝም እና ለነገ ስራ ፈልጋለሁ ቆይ ቆይ በኋላ ደውልልሃለሁ ቻው ኩምሳል ማውራት እንችላለን ኩምሳል እባክህ ምን አደረግኩ የምታደርጊውን ነገር አቁሚ እባክሽ ኩምሳል እንደማታውቂኝ አትሆኚ እውነትም አላውቅም ምን ያህል ጊዜን ያሳለፍ ነው? ለማወቅ አመታት መቆየት አያስፈልገንም የነበረን በቂ ነው ሁሉንም ነገር ትረጃለሽ እኔ ግን ልረዳ አልቻልኩም እባክሽ ኩምሳል ተይ እኔ ለራሴ በጣም ብዙ ችግር አለብኝ ዋናው ነገር አንቺ ያየሽው አይደለም አንቺን አውቅሻለሁ አንቺም ታውቂኛለሽ ያን ቀን ለመተዋወቅ ችለናል አውቀሃለሁ ጥሩ ሰው አይደለም አንተ አደገኛ ነህ አትታመንም ስርዓት የለህም
ስለዚህ ምንም አላውቅም የፈለከው ማድረግ የምትችል ይመስላል ምን እንደደርግ ትፈልጊያለሽ ሌላ ሰው ቦን ከኖሩ እሺ ሌላ ሰው ቦን ምን ይፈጠር ነበር እየጮኩ አለቅስ ነበር አልረጋጋም ነበር በጣም እብድ ሆን ነበር ይሄ ምን ማለት ነው ምንም ማለት አይደለም ቁምሳል ሴራን አልሰምኳት እኔ ስለሱ አያገባኝም ባቱ የፈለከው ምሳም ትችላለህ ማን ደወለው? ወይዘሮ ኢፒክ የተማሪ ጉዳይ ላፊናት በእናትሽ የነጻ ትምህርት ድሩ ምዝገባ ላይ ተፈጠረ ችግር ባይኖር አይመስለኝም። ወይዘሮ ኢፒክ ደግስ የትዩናት መጥፎ ዜና ልትነግርሽ አይመስለኝም ጎበዝናት። የድሉና እናት ስለሆነች ላንቺ ጥሯት መስልሽ የደም ግንኙነት ግን የላቸውም ለዛ ይሆናል። እንዴት ማለት? የጉዲፈቻ ልጅ ናት። እውነት? እህ አላወኩ ነበር። ወጥመድ መሆን አለበት ካሁን በኋላ ከኔ መሮጥ አይገባሽ ባህሩ ዳር ሊሄድ ነው በቃ ዛን እናወራለን እሺ እንዳትቀሪ እሺ ሲለ በጣም ጥሩ ዘነ ቸብደት እት ነው የሰራ እሺ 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 ይመጨው ወዶን እንደም እሺ ራስን ጠብቅ እሺ እሺ ገና በጧቱ መራገም አልፈልግም ምን ነበር የፊልሙ ርዕስ? ምን ነበር በእናት? ባለፈው ክረምት ያደረከው ነው አውቃለሁ ነው? እኔ ግን ትላንት ያደረከው ነው አውቃለሁ ብየውልኝ። ምንድን ነው የምታወራው? ከኢፒክ ስቶሪ ነበረው ሰምቻለሁ። ስለዚህ የምድራደርበት ነገር አለኝ። እንጃዎችን በጥንቃቄ ያየ። ምን ነበር የመጽሐፉ ዝም? ለማን ይሆን ደውሉ የሚደውለው ምናምን የሚለው መጽሐፍ? ትላንት ወይዘሮ ኢፒክ ጋር እራት ስንበላ ማን ነበረ ስሙ? አውቃለሁ አውቃለሁ የሚለው ተዋናይ። አዎ ካቱ ቡራል ጋር ጋብዘውን እራት በልተን ነበር። ትንሽ አወራን ያው አለ አይደለ? በጣም የተጨነቅኩ እየመሰለኝ ነው። እኔ አንቺን እንዳላጠሽ ስለምፈራ ነው ከኔ መሮጥ አስፈልግሽ ምን ያላባረርሽ ምክንያቱም እንደዚህ እንድትሆኝ ስለማልፈልግ ነው ለዛ ነው ደህና ሁኚ ልልሽ ነው የመጣሁት መደባበቁ አስፈልግም እውነቴን ነው ትክክል አይደለም ሰልማ ተአደርሷል ሽን ጠብቂ አንቺም በፈለግሽው ሰዓት ወደ ቤት መመለስ ትቻለሽ ሁሌም ተጠብቀሻለሁ አመሰግናለሁ
ኤረን ተነሳ ኤረን ተነስ ኤረን ተነስ በልበና ተነስ ምንድነው ድብርት ውስጥ መሆን የሚያሳይ ምልክት አንደኛው አርፍዶ መነሳት አርፍዶ መነሳት እንሳት ነው ሌላ ቀን ተነስተ ስፖርት ከመሰራበት 5 ሰዓታት በኋላ 11 ሰዓት ነው 11 ሰዓት ምን ተሆን ምንም መስራት አልፈልግም ወደ ባህር ዳርቻው ዝግጅት መሄድ አትፈልግም እዛ መሄድ አልፈልግም ድብርትን ከማባረሪያ መንገዶች መሃል አንደኛው ከሰው ጋር መቀላቀል እንዴት ባክ ተነስ ተነስ አልኩ እንዴና በዚህ በኩል ፀሐይ በዚህ በኩል ባህር በዚህ በኩል ፀሐይ በዚህ በኩል ፀሐይ በዚህ በኩል ባህር ባክ ተነስ አልኩ በእናተ ተወኝ አንተ ሰውዬ ተወኝ በፍጹም አልተወህም እህቴናት እኮ ዝግጅቱን የምታዘጋጀው በጣም ብዙ ሴቶች ይኖራሉ እንዴና አስቲ እንዴት እንደሚሆኑ እንያቸው እሺ በቃ እሺ እሺ በቃ እንሂድ ተደብረኝ ግን ትጨውታል አይደብርህም ስለዚህ ምንም ችግር አይኖርም 3 ሰዓት ሆነኝ ከነቃው ግን ኃይል ብቻ ነው ያለኝ እስካሁን ይሄንን ሁሉ ኃይል ምን እንደማደርገው አላውቅም እሱ ገብቶ ቆይ መግቢያው ቤት በኩል ነው በዘንባባዎቹ በኩል አንድ ሰዓት ሊሞላኝ እኮ ነው ዘንባባዎቹን ሳልፍ ይሄ እኮ የትምህርት ቤታችን ድርጅት ነው እኔ እሱን በምን ማወቅ እችላለሁ ስማ እኛ ስራውንና ቦታውን ነው የምናገኘው ባህሩ ዳር አስተናጋጅ እንፈልጋለን አሉ እኔ ምን ማድረግ እችል ነበር ሂድና ሞክር ስራ ስራ ነው ገንዘብ ገንዘብ ነው ባቱ ወይ የተረገምክ ነህ እሺ ምንም አትረባ ይቅርታ ስራ ይዘሻል እንዴ ቁም ግቢ በጣም ላመሰግንሽ ፈልጋለሁ አባቴን አግኝቼ አናገርኩት እንዴት ነሽ ዳንሰኛዋ ዳንሰኛዋ ማለት ትንሽ ማካበድ ነው ግን ደህና ነኝ ወይዘሮ ኤፒክን ያናገርኳት ነበር ሁለታችሁንም ላመሰግን ፈልጋለሁ ከአባቴ ጋር ተስማምቻለሁ ምን እንዳላችሁት አላውቅም ግን ሁሉም ነገር ሰርቷል አባቴ ለመጀመሪያ ጊዜ ነው የተረዳኝ እዚ መቆየቴን ወዶታል ይሄ ሁሉ በእናንተ ምክንያት ነው በእውነት ምን እንደምላላውቅም በጣም አመሰግናለሁ አይዞሽ ደግሞ በምትፈልጊን ሰዓት አለንልሽ እኔ ቆንጆ በማንኛውም ጊዜ በፈለግሽ በሰዓት ሁሉ ጊዜ ሁልጊዜ እንደናንተ ነጥሩ ሰው ማግኘት ምኞቴ ነው በድጋሚ በጣም አመሰግናለሁ ደህና ሁኑ ራስሽን ጠብቂ እኔ ቆንጆ በፈለግሽ ሰዓት ምን ጋር መምጣት ትችያለሽ አንድ ትንሽ ችግር ከተሞላ ታራን ሁሉ ነገር ሰምቷል ወደ 40 ሰዎች እንሆናለን የተለያየ ሂሳብ እንውሰድ ሁሉም ራሱ የበላው መክፈል አለበት አለበለዚያ ወጪውኛ አንችልም ይቅርታ ምን ነው ማለት ለመቀላቀል ነው የመጣው? አረ አይደለም እኔ እስራኤል ለመስራት ነው የመጣው በጣም ይቅርታ ስራ ላይ ነኝ የት እዚህ አይ ካይሰሪ ውስጥ ስራ ጀምሬያለሁ የገርምሻል የድርጅቱ ተቀጣሪ ነኝ በእናትህ እስኪ አትቀልድ እንዴ ለምን እቀልዳለሁ በሊድ ለምን እሄዳለሁ በፈጣሪ ምክንያቱም እኔ እንድትሄድ ስለምፈልግ እውነትሽ ነው መጀመሪያ ሳምሽኝ አሁን ደግሞ ልታባረሪ ነው ትላንትና ምንም ነገር አልተፈጠረም ሁሉንም እርሳው እሺ እኔ ጋር ምንም ችግር የለም ገንዘብ ያስፈልገኛል ስለዚህ ስራ መስራት አለብኝ እና ነገሮች እንዳታበላሽብኝ እሺ የራስ ጉዳይ ነው እሺ ሰዎች አንድ ጊዜ እንሰባሰብ አንድ ጓደኛችን ከኛ ጋር ይሰራል ማነው ስምህ ምን ስምህ ማነው ሙዛፈር አቶ ሙዛፈር ታዲያ ቀዘግታ ይሄ ደግሞ የሰራተኛ ስነ ምግባር አይደለም እንግዲህ ከዚህ በኋላ እንግዶችንም እንደዛ እንደማታስተናግድ አስባለሁ እሺ ችግር የለውም አታስቢ አድራሻው ጠፍቶብኝ ነውና በጣም ረጅም የእግር መንገድ ነበረው ለዛ ነው ሰበብ እንደ እምብርት ነው አቶ ሙዛፈር እያንዳንዱ ሰው አንድ አለው አባባሉ እንደዛ አይደል? እሺ። ያማህል ለምን ነው በስርዓቱ የማታወራው? ሴትዮ ከምርሽ ነው? ወይዘሪት ሴራ ማለት ነው አይደል? ይቅርታ እንድትለኝ ፈልጋለሁ። አሁን ይቅርታ ትጠይቃለህ አቶ ሙዛፈር? በቃ እንዳልተፈጠረለት የስራችን ስራ። ይቅርታ ትጠይቃለህ አልኩ አቶ ሙዛፈር። ያምሻል እንዴ? አረ ፈለክሽውን አድርጊ እንዴ? እሺ ምኑ ጋር ነበርን?
ብቻችን አይደለችም ኩምሳል እናቷ ለመርዳት ነው የሞከረችው ወደዚህ መጣች ጀግንነት የሚጠይቅ ነገር ነው ያደረገችው ኩምሳልን እንደራሳችን ልጅ አድርገን እንንከባከባታለን Hello, Mai. What are you doing? What are you doing? Oh, but I'm not going to do it. What are you doing? Are you doing it? Oh, አሁን ነው ሄደን ሰውየው ማናገር አለብን እንደኔ እንደኔ ግን ሄደን ሰውየው መረደብ ነው ያለብን አትቀልድ ከዛ ሰውየ ጋር እንድትገጥም የማድረግ ሐሳብ የለኝም እኔ ደግሞ አንተ የምትለኝ ነገር የመስማት ሐሳብ የለኝም ላንተ ብዬ አይደለም ይሄንን የማደርገው ለስራዬ ብዬ ነው የማደርገው እሺ እሺ አብረን እንሂድና ይሄን ችግር መፍትሄ እንፈልግለት ይሄ ነገር የኔ ህይወት ነው ስለዚህ እኔ ጋፈጣለሁ እኔ ነኝ አደጋ ውስጥ የወደኩት ስማ ቡራል ባቱ በህገ ወጥ መንገድ እዚህ ትምህርት ቤት እንዲገባ ያደረኩት እኔ ነኝ አንተ ምንም አትሆንም አንቺ ችግር ውስጥ ሆነሽ ምንም የማላደርግ ይመስልሻል አይደል ኤፒክ ሁሌም ቢሆን በዚህ ጉዳይ ላይ አንድ ላይ ነን አይሆንም ቡራል ይህንን በየራሳችን መንገድ ነው የምንጋፈጠው ይህንን ችግር ራሴ ነኝ የምፈተው አንተም እንደዛ አድርግ የራስን ችግር ፍታ የልዳን እርዳት በጣም ጥሩ ነገር ነው ከአባትሽ ጋር ያለሽ ግንኙነት ስለተሻሻለ በጣም ደስ ብሎኛል ግን ከዛ የበለጠ ዜና አለኝ ምን ተፈጠረ ባቱ መጥቶ ነበረ እዚህ ሊሰራ ነው ምን አዎ እንዴት ነገርኩት ግን አልሄደም ከዛ በኋላ ትንሽ አስተቃየትና ስራውን ለቀቀ ወይም ሙሉ በሙሉ ስራውን ለቆ ላይሆን ይችላል ማለት ነው ለማንኛውም ቶሎ ነይ ጥሩ ጊዜ ነው የሚኖረን እሺ እሺ በቃ መጣ ቻው ቻው ሀሳቤን ቀየርኩ እዚሁ እሰራለሁ እንደዛ ነው እሺ ተከተለኝ ሰዎች እዚህ ጋር ተሰብሰቡ አቶ ሙዛፈር ይቅርታ ለመጠየቅ ተስማምቷል ቀጥል እያዳመጡ ነው ወይ ጉድ ወይዘሪ ሴራ በጣም ድንቅ ሰው ነሽ አንቺንም አጋሮችሽንም ይቅርታ መጠየቅ እፈልጋለሁ የወደብ ጠባቂውንም የባህልና ቱሪዝም ሚኒስትሩንም ይቅርታ እጠይቃለሁ አይበቃም ይበቃል ይቅርታህንም ተቀብያለሁ ጸባይህን ግን ለማሻሻል ሞክር መቼም እስካሁን ድረስ ብዙ ሰርታችኋልና ደክሟችኋል አሁን ደግሞ እኛን የሚንከባከበን አቶ ሙዛፈር ይሆናል ሙሉ ኃላፊነቱን እሱ ይወስዳል ስለዚህ እናንተ መዝናናት ትችላላችሁ አቤት ለመጎዘን ፍጥነት ኡፍ የምን ድግስ ወይ አንቺ ደግሞ እኔ መሄድ አልፈልግም ይቅርታ ጎንጋ ግን ትመጫለሽ በቃ መምጣት አለብሽ አልኩሽ ኡፍ እኔ ላምን አልችልም አባዬ ደግሞ ምን ተፈጠረ ገንዘብ ላከልኝ ይሄን እኔ ነኝ የምጠየቅኩት ምንድነው ደግሞ አባቴ አይደለም የላከው አቶ ታትሌ ነው ገንዘብ የላከልኝ እንዴት እኔ አልገባኝም በምንም ነገር አልተስማማንም በዛ ላይ እንዴት የባንክ መረጃን ሊያውቅ ቻለ ደውይለትና ምን እየተካሄደ እንደሆነ ጠይቂው እየደወልኩ ነው ኩምሳል እንዴት ነሽ ሰላም ነው በርግጥ አሁን ደን አይደለም አቶ ታትሊ ችግር አለ እንዴ ገንዘብ ልካልኝ ነበር አይደል ደከል ለኔ ለሚሰራልኝ ሰው ሁሌም ጉርሻ ልካለሁ ቢዝነስ ማማን መስሎኝ ነበር ግን እኮ ሙሉ መልስ አልሰጠሁም ስራዬ ራሱ ምን እንደሆነ እንኳን አላወቅኩም ኩምሳል ያን ለት አንድ ደስ የማይል ነገር አይተሽ ነበር አውቃለሁ ያቺ ልጅ እህቴ ናት እና ትንሽ ተረብሻለች እንደዛ ነው ምንድነው ችግሯ ከባድ ነው አንድ የሚረብሽ ነገር ገጥሟት መናገር አቆመች እሷ እንድትንከባከቢያት ነው የምፈልገው እኔ ሀኪም ወይም ነርስ እኮ አይደለሁም ታዲያ እንዴት ብዬ ነው ላግዛት የምችለው በዚህን ሰዓት እሷ አይደለም የሚያስፈልጋት በአሁን ሰዓት የምታወቀው ንቁ ሰው ነው የሚያስፈልጋት
ወለም ወደ ህይወቷ የሚመለሳሰውን የሚያስፈልጋትና ደስ የሚያሰኛቸው ከብዙ ሰው ጋር ለመስራት ሞክረን ነበር፣ ግን አልሆነም። ሁሉም እንደ ስራ ነው ያዩዋት። ስለሷ የሚያስብ አልነበረ። ለእህቴ ጓደኛ የሚሆናት ምርጥ ሰው ነው መፈልገው። ለአንድ እህቴ የሚስጥረኛ የሚሆናት ሰው። አንቺ ውስጥ ብርሃን አይቻለሁ። ያ ብርሃን እህቴ ሊያድሳት ይችላል። ቢያንስ እኔና ተዋወቂያት። አልፈለግሽ ገንዘቡን መለሰሽ ልትልኪው ትችያለሽ። እሺ፣ እተዋወቃታለሁ ነገ ጠዋት። እሺ፣ ስለተረዳሽኝ አመሰግናለሁ። ሁምሳል፣ እንገናኛለን። እሺ፣ ቻው። ጎንካ አዲስ ስራ አገኘው መሰለኝ። አሪፍ። ሄደሽ ድግሱ ላይ ደስ ማለት ትችያለሽ። እሺ። እንሂድ። እና እንዴት ብለን ነው የምናደርገው? የሆነ ጊዜ የት እንደተወለድኩ ከእናቴ ለማወቅ ችያለሁ። በጣም ነበር የገረመኝ። የቤት ስራ ነበረን እና ግዴታ ጥያቄ መመለስ ነበረባት። ስለተወለድኩበት ቀን ማውቃለሁ። አሁን ማድረግ የሚያስፈልገን መዝገብ ቤት ገብተን የኔን መዝገብ ማግኘት። ግን እንዴት ብለን? እንዴት ነህ ታይላን? ስፖርት ለመስራት ነው የመጣሽው? ይህ ሰዓት በጣም ጥሩ ሰዓት ነው። አይ ለሌላ ጉዳይ ነው የመጣሁት። ኧረ ምንድን ነው? እያደመጥኩሽ ነው። ከተወሰኑ ቀናት በፊት የሆነ አይነት አለመግባባት ነበር። ምን አይነት? ሰላም። እዚህ ምን ትሰራ? ለአንተ ሰውዬ ስፖርት ማንን ያታለልክ መስሎ ነው እንዲህ ህፃን የሚያደርግ አይደል? ወይዘሮ ኢፔክ በቃ አሁን ማውራት አልቻለም። ስለዚህ ስላነሳሽው ርዕስ ከፈለግሽ ራት እየበላን ልናወራ እንችላለን። የሆነ ሰው አላነጋግር ስላለ ማለት ነው። ይህ ሊሆን አይችልም። ምን አይነት ራት ነው? ኧረ እባክህ ወይዘሮ ኢፔክ በጣም ይቅርታ፣ የድሮ ባለቤትሽ ሊያስወራን አልቻለም። ሌላ ቀን ማውራት እንችላለን፣ ወይም ጭራሽም ላናወራ እንችላለን። ችግር የለውም። በይ ቻው። እሺ ራት እየበላን እናወራለን። በጣም ጥሩ። ማታ ቤትሽ መጥቼ ልወስድሽ እችላለሁ። አቶ ቡራል፣ ያንን ቦርጭ ማስወገድ ከፈለግ ይሄን እንድትጠቀም መክራለሁ። ሁለት ዙር ትሰራለ፣ ከዛም ለዘላለም መጋደም ነው። ያኔ ይጠፋል። ምን እያደረክ ነው ኢፒክ? ቀይ መስመር አለኝ። አንድ ሰው ያንን ሲያልፍ ምን እንደማረግ ታውቂያለሽ። በኋላ ይቆጭሻል። አዎ፣ እንደለመድከው ከሌሎች ሴቶች ጋር ትተኛለህ አይደል? እሺ፣ ይመጣል ይመጣል። ይኸው ይኸው። ውይ ምስኪን፣ እያዘንኩለት ነው። እነዚህ ሰዎች ሁሉ አስተናግዱ እንዴት ነው የምችለው? ሁሉም ሰላም ነው። ትንሽ ስራ እሱ ነርሹ። ኤረንን አይተሽዋል? እሱንም እርሹ። ዋጋውን ያገኙ። ድሮ እንደለመደው ትንሽ አስብ። የሚጠጣ ምን ትፈልጊያለሽ? የሚጠጣ ትፈልጊያለሽ መሰለኝ። ያስፈልግሻል? ቆይ ልዘዝልሽ። አቶ ሙዛፈር እባክሽ አትድሪ፣ ስራው እኮ ነው። ይምጣና ትእዛዝሽን ውሰድ እንጂ። አቶ ሙዛፈር። እሺ። አንዴ ቀስ ያለ ነው። ሰላም። የጠራንህን ልናወራ አይደለም። ምን ይምጣልሽ? ቁምሳል? አይ ምንም አልፈልግም። ተይ። እሺ፣ ሁለት የፍራፍሬ መጠጥ አምጣልን። ጠንከር ያለ ነገር ያምጣልኝ ደግሞ፣ እንዳትረሳ። ጠንከር ያለ ጠንከር። እሺ፣ ገብቶኛል። ቁምሳል፣ አንድ ጊዜ እንነጋገር። አይ መቼም አትችልም። የፈጣሪ ያለ ቀልድ ይመስልሻል? ኩምሳል ላናግርሽ እፈልጋለሁ። አንድ ደቂቃ። ይሄ የሚወራበት ቦታ አይደለም። እባክህ አንድ ደቂቃ። በቃ ሂድ። አልፈልግም አልኩ። ቆይ ቆይ ቆይ፣ እኔም አንድ ነገር አዛለሁ። የድንች ሰላጣ ከሰናፍጭና ከዝኩኒ ጋር ቶሎ በል። ይቅርታ፣ እሱ እዚህ የለም። የኔም ቤት ድንች አላችሁ፣ ሰላጣም አላችሁ፣ እናም ዝኩኒም አላችሁ አይደል? እንዴት የለም?
አንተ ይሄ ልጅ የሚገርም አስተናጋጅ ወጥቶት የለ እንዴ? ጥሩ ይሰራል። አግሬ ይቅርታ ጌቴ፣ እባክህ አንድ ጊዜ ልትረዳኝ ትችላለህ? የአጥንት ህክምና ክፍሉን ፈልጌ ነበር። ሁለተኛ ፎቅ በቀኝ በኩል እዛ ጋር አሳንሰር አለልህ። በዛ ጋር ሂድና ወደ ግራ ታለ። የት ነው ያልከኝ? ከዚህ ቀጥታ ሂጄ ከዛ ወደ ግራ ነው አይደል? አይደለም፣ በቀኝ በኩል ሄደህ እዛ ጋር አሳንሰር አለ። ስለዚህ አራተኛ ፎቅ ሄዳለሁ ማለት ነው? አይደለም፣ ሁለተኛ ፎቅ ነው። እሺ፣ እባክህ ልትረዳኝ ትችላለህ? እዚህ ድረስ ራሴ ነኝ የመጣሁት። እባክህ እርዳኝ። ብቻዬን ፈልጌ ማግኘት የምችል አይመስለኝም። እባክህ እርዳኝ። እባክህ ወንድሜ። እሺ፣ አመሰግናለሁ። ይሄው ዝኩኒ፣ ሰናፍጭ፣ ድንች። ሼፉ እንደ ሰላጣ መስራት የሚችል አይመስለኝም። አንቺ ግን ማድረግ ትችያለሽ። በጣም ያስቃል። ጎበዝ፣ ቢያንስ ስራውን ይሰራል። ቆይ ለምንድን ነው እንደዚህ የምታየኝ? ያመሃል እንዴ? ቆይ አንተ እባክህ እንደዚህ አይነት ነገር ጭንቅላቴ ውስጥ አትክተት። የሆነ ግራ የገባው ሀሳብ እኮ ነው። እኔ ጎንካን አይደለም እያየሁ የነበረው። በቃ እኔ ጀንበሯን ነው እያየሁ ያለሁት እና ጎንካም ደስ ብሏት እያየችኝ ነበር። በቃ ተገጣጠመ። እሺ አንተ ካልክ ዘግ ምን ማለት ይችላል? እሺ ምንድን ነው የሚቀባጥረው? ኧረ እባክሽ ቀስ በይ አንቺ ልጅ። ምንድን ነው ችግርሽ? ጭንቅላቴ ማረጋጋት አለብኝ። ሀሳቦች አሉ፣ እነሱን ማስወገድ አለብኝ። ጣልቃ አትግቡ እሺ? እንደዛ አይደለም የሚደረገው። ስለሆነው ነገር ማሰብ ካለብሽ ዘና ማለት ነው ያለብሽ። በቃ ዘና ማለት ነው። በጣም እየተረበሽ እኮ ነው። ጎንካ ጋርሽን አሁንም አላወቅሻት መሰለኝ። ጎንካ እኮ ናት። ጎንካና ሳቅ፣ ሳቅና ጎንካ የተራራቁ ናቸው። እስካሁን በዓለም ላይ ያሳቃት ሰው የለም። ቆይ መጣሁ። ወዴት ነው? እየመጣች ነው። እቺ ልጅ የት ነው የምትሄደው? እውነት እየመጣች ነው። እውነት እየመጣች ነው። ወደ እኔ እየተራመደች እኮ ነው ያለችው። ደረሰች። እና ዘኪ እንዴት ነህ? እባክህ ማለት ሁልጊዜ ስለሚያስቅ ነገር ነው የምታወራው። ስለ እነሱ የማታወራው ከሆነ መቀበል ያቅተኛል። ወንድሜ ሰላም። አሁን ደግሞ ምንድን ነው ማለት? የአጥንት ህክምና እዚያ አልነበረ? የአእምሮ መዛባት ጥናት ክፍል ነበረ። አንድ ቦታ ነው እኮ ሁለቱም፣ አንድ ቦታ ናቸው። የት እንደሆነ ግራ ገብቶኝ ነው። የት እንደሆነ ልታሳየን ትችላለህ? በድጋሚ እባክህ። በጣም ይቅርታ። እባክህ እርዳኝ እና እባክህ። ፈጣሪ ሆይ ትዕግስቱን ስጠኝ። አመሰግናለሁ። በዚህ በኩል እኮ ነው። እንዴት ይጠፋል? አሳይቼ። እሺ ግን ስንተኛ ፎቅ ነው? እሺ ጌታ፣ አንዴ ጠብቁ። ደርሷል፣ ደርሷል። ይቅርታ ዘገየ። ምንም ችግር የለውም። ይሄው ትኩ ኮካ ስጠይ። ኮካ፣ ሁሉም ሰው ኮካ ነው የሚፈልገው። ስማ አንተ፣ ኮካ ከጠየቅን ሁለት ሰዓት አለፈን። እኛም ለሀያ ዓመት ስንት ነገር ጠይቀን አልተመለሰልንም። ትንሽ ብትጠብቅ ትሞታለህ። ዛሬ ትንሽ ስራ በዝቶብን ነው። ምንድን ነው የፈለግ? አይ ምንም ችግር የለውም። አይ እኔም እየሰራው ነው። ችግር የለውም፣ ንገረኝ። አንድ ኮካ በበራ። እሺ አመጣልሃል። አመሰግናለሁ። አረ እኔ አይኔን ማመን አልችልም።
ቆይ ግን እኔ ማየት ታይሻል? አይ ይታየኛል። ወይ ጉድ! እንዴት ነሽ? ደህና ነኝ። ይህንን አድራሻ ታውቃለህ? አዎ ግን ትንሽ ይርቃል። እንሂድ። አቤት ማንን ፈልጋችሁ ነው? ወይዘሮ ሱና? አዎ ነኝ። መግባት ይቻላል? ግቡ። ይኸውላችሁ ሰዎች፣ ገና ስንት የሚገርም ነገር ይመጣል። ወደ ባህሩ ዳር እንሂድ። ትዛዝ አለቀ እንዴ? አዎ። ያንተስ? አዎ። በጣም ያደክም ነበር። በጣም ይሞቃል። ለዛ ይሆነ? አዎ ይሞቃል። ትሪው በጣም ይሄድባል። ከዚህ በፊት ባስተናጋጅነት ሰርቻለሁ። አልጠበቅኩም ነበር። ለአንድ ዓመት አሜሪካ ቆይቻለሁ። ኤራስመስ ሽንት ቤት ሁሉ አጥብቻለሁ። አንተ እና እዛ ከቆየ በኋላ ነው ለመቅበጥ የወሰንከው? አዎ። አንተ ተንኮለኛ ለመሆን ከወሰንክበት ጊዜ ጋር ይገጣጠማል። ነገር ደስ አይልም። ምንም አላማረኝም። እኔ መጥፎ ነገር እያሰብኩ ነው። እኔ እያስመሰሉ ነው መሰለኝ። እየተጫወቱብን ነው። በእርግጠኝነት እኛም ጓደኛ አማቾች መሆን እንችላለን እያሉ ነው። ያስቃሉ። በጣም ሞኝ ናቸው። በጣም ስሜታዊ ናቸው። አንድ ላይ መሆናቸው አልተመቸኝም። ቶምና ጄሪን አስቢ። የማይጣሉ ቢሆን ኖሮ ምንም የሚታይ ነገር አይኖርም። ሁለቱም እንደዛ ናቸው። አዎ የቲቪ ድራማ ላይ ጠላቶች ሰላም አይፈጥም ወይ? ፍቅረኞች አንድ ላይ አይሆኑም። ለምን? አንድ ላይ ከሆኑማ ድራማው ያልቃል፣ ተመልካች ይቀንሳል። አዎ ትክክል። ይህንን ነገር እናበላሽው። እስማማለሁ። ጨዋታቸውን ድራሹ እናጥፋ። እንሂድ። ቮሊቦል ነው። አሁን እግር ኳስ መጫወት አይቻልም። በቅርጫት ኳስ ሜዳ በቮሊቦል ኳስ እግር ኳስ የምንጫወተው ቡድን እኛ ነን። አታስቢ። ነው እንዴ? ለማንኛውም ኳሱን ልትሰጡኝ ትችላላችሁ? እኛ ቮሊቦል ልንጫወት ነው። እንድንወዳደር እጠይቃችሁ ነበር፣ ግን እናንተ ለዛ ብቁ አትመስሉኝም።
እኔ ምስማማለሁ ግን እነዚህ ሰዎች ቮሊቦል የሚችሉ አይመስለኝም ደካማ ነገር ናቸው እዩ እና ድፍረቱ ካላችሁ መጫወት እንችላለን የፈለገ ሰው ይምጣ እኔ መጫወት አልፈልግም ምን ነው ፈራ እንዴ ድንቹ እንዴት ነበር ወደድሽው እኔ ሴራ እንደዚህ እንዲናገሩ ማድረግ የለብን ባክቷቸው እኔ መጫወት አልፈልግም የተወሰነ ዙር ነው የምንጫወተው ሂድ ከዘኪ ጋር ተጫወት አጣየም እንደ አንድ ሰው ይጎል እና ደሞ ዛሬ ስራ አግጂ እየመጣን ነው ሴቶች ያው ብሉስኪ ሁለት ቆንጆ ወጣቶች በጣም ነው የምታምሩት ኬቲዮን የመጣችሁት አሁን አሁን እኔ እኮ ያጎረቤቶች እንኳን በሬን አንኳኩም እኔ የምለው የምን ንፋስ ወደዚህ መራችሁ ተማሪዎች ናችሁ ካሊንካ የሚገኝ አንድ ትልቅ ሆስፒታል ውስጥ ነው የተወለድኩት ከዛ ከተወሰነ ቀን በኋላ ጥለውኝ ሄዱ ዛሬ ሆስፒታል ሄጄ ነበር የራሴን ስም መዝገብ ውስጥ አገኘሁትና ከዛም የእናቴን ስም አገኘሁት ከዛ በኋላ ይሄንን አድራሻና የኔን ስም አገኘሽ አይደል? አዎ ይሄንን አላምን ስንት አመት ሆኖታል እኮ ራስቸው ነበር እዚህ ባት መጪ ኖሮ አላስታውስሽም ነበር ከዚህ ሁሉ አመት በኋላ ፈልገሽ ልታገኚኝ ከወሰንሽ ችግር የለውም እኔ እውነቱን በሙሉ በደንብ ነግሬሻለሁ ዘኪ ሌላስ ምን አለ? የምንደርገው ነገር ልክ አይደለም። ስለምንድን ነው የምታወራው? አንቺና እኔ ልክ አይደለም። ሊሆን አይችልም። አብዳል እንዴ? ዛሬ ምን ነክቷል? በጣም ያላበይ ነው። ሉአኝና ትንሽ ቀዝቀዝ ልበል። ቻው። ይሄ ልጅ ያሟል። እዚህ ተማሪ በሙሉ ነው የሚፈራሽ እስኪ አንዳንድ እንኳን መጫወቁን እናደግሁኝ ዝም በል ባክ ልንጫወት ነውና የት እናቴ ድሮ ጓደኛዬ ነው ነገር ከተፈጠረ በኋላ አይቻት አላውቅም ደውላ እንኳን አታውቅም ግን በሷ አልተቀየምኳትም አንቺን ልትወልድ ስትል ነው ነገር የመጣችው በጣም ደሃ ነበረች እና ግዴታ አንቺን መውለድ ነበረባት ግን አንቺን የምታሳድግበት ገንዘብ አልነበራትም ከዛ በኋላ እኔ መታወቂያ ተጠቅማ አንቺን በመከራ ወለደችሽ ሆስፒታሉን እንዲከተላቸው አልፈልኩም ነበር ከዘንት ከዚህ በኋላ ቆይቶም እንደተፈጠረ ሲያውቁ ፖሊሶችን ይበት መጡ ግን ለናትሽ ቃል ስለገባውላ ታሳልፍ ያልሰጠዋት አሁን ከዚህ ሁሉ አመት በኋላ ስለመጣሽ ግን የናትሽን አድራሻ ሰጥሻለሁ አሁንም እዛ ከሆነ የምትኖረው ሄደሽ እዛ ታገኛታለሽ ስሟ ማን ነው እናቴ ማን ነው ስሟ ቱርካን አንድ ዙር ነው የምንጫወተው 25 ላይ አልቃ አይ ብዙም አይቆይም ምንድን ነው ያለው እያሾፈብን ነው ምንም አታስብ በፊት ሃይ ስኩል እያለሁ ትምህርት ቤት የቡድኑ አንበል ነበርኩ በዋናነት ተጫውቻለሁ ወንድሜ ይሄንን በደንብ ታውቃለህ ይሄንን ጨዋታ ጨርሼ ተጫውቻለሁ ግን በጣም ተናድጃለሁ ስለዚህ አሸንፋቸዋለሁ ዳኛ ማን ነው ለጎንካ ቀይ ካርድ ያስፈልገን ይሆናል አይ ነው እስቲ ያለውን ሰዓት ተመልከቱ ወሬውን እንቀንሰና እንጫወት በሉ ኩምሳል ግን ቆንጆ በጥሩ ሰርብ ጀምሪ
ወንድሜ ዛሬ በመጥፎ ሁኔታ ላይ ተሸነፍ ነው አይዘክ ባንተ ምክንያት እኮ ልትሸነፍ ነው ነገሮችን ላስተካክል ነው መምጣት ትችላላችሁ ኬፕ ኪዩቢ ጋለኔት ነው ተፈልጋችሁ መምጣት ትችላላችሁ በነገራችን ላይ ዘኪ ከሳስቼ ጭንቅላት መጥቼ ነበር በጣም ይቅርታ ችግር የለውም ለብጄዋለሁ አይ አይ ፋሱ በጣም ነበር ጭንቅላቴን ይመታው ነካን ያረገኝ ችግር የለውም አልኩሽ እኮ በላ ታልቅስ የሚጠጣ ነገር ገዛላለ እናንተ ሂዱ እኛ ወንዶቹ ስለ ሴቶቻችን ልናወራ ሂድ ዘኪ ሴቶቹን ብቻቸውን አስተዋቸው እሺ ሴቶች እንሂድ ጠባቂያችሁ መጥቷል ማንም ሰው ቢያፈጥባችሁ ጣፊያውን ነው ማስወግድለት ቀስ በል ቻምፒዮኑ መጠጣት ጀመርክ? ባንቺ ምክንያት ነው። ይሄን እንዲፈጠር ነበር የፈለከው? አትጂፒ ከዛ ሰውዬ ጋር ራስ እንዳትጂ ወራል ከዚህ የሚበልጥ ችግር ያለብኝ ይመስለኛል። እንዴት ነህ? ያንዳችን አለችስ ማጂም እንዳትለቀው በቃ ነገ እናርገው እርግጠኛ ነሽ? አዎ አሁን በጣም መሽቷል። እኔ አላውቅም ኦዛን ምናልባት የጅል ሀሳብ ሊሆን ይችላል። አሁን ላደርገው አልፈልግም። እሺ በቃ እንደዛ ነው የምትፈልግ? ከፈለግሽ ባህር ዳሩ ጋር ዝግጅት አለ። እዛ መሄድ ትፈልጊያለሽ? ትንሽ ፈታ ያደርግሻል። ኤራን እዛ ይኖራል? አመሰግናለሁ ይሄንን ንግግርን ተወውና ሁላችሁም ጥሩ ጊዜ ለማሳለፍ እንዴት ነው ዝግጁ ናችሁ ቡንካጅ ዝግጅቱን አሁን እየጀመርንላችሁ ነው በካሪዮኪን ጀምርና ወደ ጀመርነው ጨዋታ እንመለሳለን ማለት ነው እየሰው የደግሞ ምን ሊሆን ነው? ህይወት ግን ትገርማለች። ማለቴ እኔ እናንተ እንደዚህ ተቀምጠን ማሰብ ሁሉ ጊዜ ያቀታኝ ነበር። ኩምሳር ምን? ምክንያቷ ደግሞ ኩምሳር ነው። እውነቱን እንነጋገር። እንደ ትልቅ ሰው በእምነት እንነጋገር። ማከላችሁ እየገባው ነው? ያ መንከራው ነው።
ምግብ ተመቸሽ? አዎ በጣም። በነገራችን ላይ ሻርፔን ስለመጣህልኝ በጣም አመሰግናለሁ ግን በጣም አስቸገርኩ መሰለኝ። ከብራል ጋር ስለማይጠቅም ነገር ነበር ስናወራ የነበረው ያው ገባ አይደለ? እና ስትገባ ላየንህም ነበር። እኔ ባውቅ ኖሮ እኛ ቤት ያለሽ ጠርቼ ልነግርሽ ነበር ግን እንደዛ ሆነሽ ስለወጣሽ አልቻልኩም። ሳልነግርሽ በመቅረቴ በጣም ይቅርታ ጠይቃለሁ። እዚህ ቤት ስጋቸው በጣም አሪፍ ነው። አሳውም በጣም ጥሩ ነው ግን ስጋው ከሱ ይበልጣል። እሱንም አንድ ቀን መተን ይቅርታ። ምን ልታዘዝ ጌታዬ? ምን አልከኝ? ምን ልታዘዝ ጌታዬ? አዎ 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 ምግብ ትንሽ የሆነ ነገር በልቻለሁ አታስብ። ይቅርታ። ቀዝቃዛ ውሃ አምጣልኝ። አንተ አቶ ቡራል? ቡራል አይደለሁም እኔ ቡራል አይደለሁም። ቀዝቃዛ ውሃ ማግኘት እችላለሁ እባክህ? እሺ ጌታዬ። ምን እያወራን ነበር? አዎ ያኔ ሻርፔን ያመጣህልኝ ቀን ከቡራል ጋር እያወራን ነበር። ወይዘሮ ኢፔክ ምን ልትነግሪኝ እየሞከርሽ እንደሆነ ገብቶኛል። ለዛ ብለሽ ከኔ ጋር እራት ለመብላት እንደተስማማሽ ማውቃለሁ። እንደሰማውና እንዳልሰማው ለማረጋገጥ ነው የምትደጋግሚልኝ። ቅድም እንደማላውቃት ስትነግሪኝ አልነበር? እውነትም ሴራ አላውቃትም። ያው እንግዲህ እኔም አላውቃትም ነበር ማለት ነው። የእውነት ዘፋኝ ብትሆንና መድረክ ላይ የምትዘፍን ቢሆን ከፍያ ያት ነበር በእርግጠኝነት። በንክል እንዳይመሽብ ግዛ ችኪን አራማ ቀሻል። እንዴት ነው የሚያረጋሽ? በእናትሽ ምንድነው? ምንም በቃ በጣም አሪፍ ነበርሽ። ነይ በቃ ሌሎች ይዝበኑበት። በቃ ነይ። ወይኔ ጤነኛ አይደለም እንዴ ሰውዬ? ኡፍ ነይ ወረጅ። እና ሁሉንም ነገር ሰምታል? ሁሉንም ነገር እንኳን አይደለም። የሆነ ህገወጥ ነገር እያደረጋችሁ እንደሆነ አውቃለሁ ግን ስለምን እንደሆነ አላውቅም። ያው ግን ባውቅ ምንም ችግር አልነበረውም። እኔን እንደዚህ እንደምትፈሪኝ በማወቅ ያዝኛለሁ። እኔ አንቺን አልጎዳሽም፣ ስለዚህ ምንም አታስቢ። ግን ለዛ ለቡራል እንደዚህ ብዬ መናገር አልችልም። በእውነት እኔ ሊገባኝ አልቻለም። ምንድን ነው በአንተና በቡራል መካከል ያለው ጠላትነት? ጠላቶች እንኳን አይደለም። አሁን ለመጣላት ትንሽ አርጅተናል። ሁለታችንም ህይወትን በተለያየ መንገድ ነው የምናያት። በመካከላችን ብዙ ትንኮሳ አለ። ያን ለት ምን እንዳደረገ አይተሻል። ቤቴ ራሱ መጥቶ እንደዛ ሲያደርግ ምንም አላልኩትም። በጣም የሚብሰው ነገር ምን እንደሆነ ታውቂያለሽ? ልጄ መጣላቱ ነበር። ያን ቀን እኔን ትቶ ለቡራል አግዞ ነበር። ከኤረን ጋር ጥሩ አይደላችሁም እንዴ? ምንም ግንኙነት የለም። ለእኔ ምንም አያስብልኝም። ድሮ እንደዛ አልነበርንም። በመካከላችን ያለው ክፍተት በጣም ትንሽ ነበር። እንደዚህ አልነበርም። አላውቅም፣ ምናልባት የኔ ጥፋት ይሆናል። አባቴም እንደኔ አይነት ሰው ነበር። ጡረተኛ ኮርኔል ነበር። ሁሉ ጊዜ ለሱ በጣም ትልቅ ክብር ነበረኝ እና ኤረን በጣም ሳልጫ ነው አልቀርም። አዎ ግን ለራሱ ጥቅም ብዬ ነው። ጠንካራ እንዲሆን ስለምፈልግ ነው። ይወደኝ ነበር፣ ያው ቢያንስ ትንሽ ያከብረኝም ነበር። ከዛ ደግሞ አደጋው መጣና ሁላችንም በጣም ተሰበር። እናቱ ነች። ማን ሚስቱን ማጣት ይፈልጋል? ያን ዕለት ነው ልጄ እኔ መጥላት የጀመረው። እናም ልጄ ያለ ርኅራኄ ነው ከማንም በላይ የሚጠላኝ። ለእናቱ ሞት ተጠያቂ አድርጎ ነው የሚያስበኝ። አይዞ አይዞ። And so you could do
በቃ እንመለስ ባክ። ወይ አንዴ ኤራ ቪዲዮ ለቃለች እሱን ለመክፈት እየሞከርኩ ነው። ሰራ ለብሮል ተነሽ እንዴ ይያልኩሽ ልቀቀኝ አልኩ ልንየር ማልኩ አይሆንም አልኩ ልቀቀኝ እዚህ ምንድነው የምትሰራው ሶፊት ነው ያለነው ብሮል ምን ያደረክ ይመስላል ሶፊት አታወርድኝ ባከተው ይፒክኒት ብሮል ልቀቀኝ ምን ታልኩ ምን ያደረክ ነው እንዴት ያለ ጨካኝ ነው ባከ ድሮ ነበር አፍንጫን መስፈር የነበረብኝ ብሮል በቃ ተው በቃ አረ ተይው እስኪ ተይው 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 ሞክረኝ ሞክረኛ ና ሞክረኝ አንተ ምን እንዳለህ ናምተኛ ናዝ ባቶ ነው ታሮ ማውቀልብ እሺ ምን እንደታረጉት ኡፍ አሁንስ መረረኝ በቃ ኡፍ ዞር በልልኝ ይገኝ ሄደው ምን ይለጠፍብኝ ስራቹን ደርስበታለሁ ታያለህ ደርስበታለሁ በቃ ኢፒክ በቃ እንዳትከተለኝ ስሜን እንዳጣራ ታወኝ አይንህም ማየት አልፈልግም ይበቃል ብሯል ዳግም በህይወት ውስጥ ላገኝ አልፈልግም ለምን አትረዳኝም ለምንድን ነው እንደዚህ የምታደርገው እባክህ ተወኝ ለምንድን ነው እንደዚህ የምታደርገኝ ለምንድን ነው እንደዛ ነው የምትሆነው ፍቅር ይዞኛል ፍቅር አልኩሽ በቃ ስብቻ ምክንያቴ ይሄንን አታውቂም አፈቅርሻለሁ ስንት ጊዜ ነው የምናገርሽ ጎሬስኪ በጥስ እንድጮህ ነው የምትፈልጊው የልዳስ ካውን አልመጣችሁ ለምን እንዳጋራት ሄደም እንዳትጠገኝ እንዳትጠገኝ ገልዳና ችግሮ ዞር በልልኝ አሁን ኢፒክ ወዴት ናችሁ? የት ነው የምትገቡት? ወደ ውስጥ። ይቅርታ ካለሴት መግባት አይቻልም። ይሄ እኮ የትምህርት ቤት ድርጅት ነው። እሱ በደንብ ገብቶኛል። ያለሴት አይገባም። ጋሽ ጥበቃ አንድ ነገር ልንገርህ። እኔ ድርዬ እንደመመስል አውቃለሁ። ለአመታት ስሰራው የኖርኩት አይነት ስራ ነው። ግን እሱ ልታስገባው የምትችለው አይነት ሰው አይደለም። ውስጥ ደግሞ ጓደኞቻችን አሉ። ደውሉላቸውና ይምጡ። እዚህ መጥቶ ያስገባችሁ። እውነት በጣም ብልጥ ሰው ነህ። ቆይ ግርግር አንፍጠር። ዘኪ ጋር ልደውልለትና አንዳቸውን ይዤ እንጣ። ጫጫት ውስጥ ነው አልሰማም። ችግር የለውም። ስለዚህ ሲሰማ ይመጣል። በጣም ይቅርታ ላስገባችሁ አልችልም። አለምን ልታድናት መሰልክ እኮ። ስለታረቁ ደስ ብሎኛል። ለምን ችግር ነበር እንዴ? ምንም አታውቅም። ሴራና ባቱ የተሳሳሙ ያለኩ ኩምሳል እጭ ከፍ ያዘጫቸው። አንተን ጥልፋም በአካባቢ የሚፈጠረውን አታውቅም? በጣም ደደምና መሰለኝ። ይሄ ጉዳይ አንተ አልፎ ኤረን ጋር ልደርስ ደግሞ አልፈልግም። ጥሩ። አሁን ደግሞ ትንሽ ለስለስ ላድርገው ነው። ሁሌም ይህን ዘፈን ስሰማ እናቴ እንዳስብ ይረዳኛል። ለእናቶች ሁሉ መታሰቢያ ይሆንልኝ። አንሳ ውስጥ ብዙ ጫጣታ አለ። ምንም አይሰማቸው። ስማ ውስጥ ያለውን ሰው ልበጠብጥ ነው ባክ። አሳልፈኝ ልቀቀኝ። ተረጋጋ ተረጋጋ። አባላቀ ምንድነው የምፈልገው? አረ ቆራ ሰላም ጌታዬ። ለደቂቃ ተናድጄ ነበር። አንተን ሳይ ግን ሙሉ በሙሉ ጠፋ። አመሰግናለሁ። ጸጉሬ ያምራል።
ይችላል ቆይ ምንድነው ችግርሽ ይሄን ያለ ማቶችን ከሆነ አትረብሽኝ ይብቃሽ በቃሽ ቁም ሳለለፊው ታያት ቆይ ኢስታንቡል ድረስ መጥተሽ እንደ ምስኪን ህፃን ስታለቃቅሽ ስለመሰረቅ ስታወሪ ራስሽ እንደተጠቂ የምታደርጊው ሰው እንዲያዝንልሽ ነው ሰዎች አዝነውልሽ እንዲወድሽ ያደረግሽ ነው ሐሳብሽ እንደዛ ነበር አይደል አይሆንም ለዚህ ነገር አልታለልም ዶሮ ነው እኔ እንዳንቺ በቅድ አይደለም የምኖረው ህይወቴ ልቤ እንደሚመራኝ ነው የምኖረው በርግጥ ልክ ነሽ ያደረሽውን ማድረግ ያቀተኝም ግን እኔ እንዳንቺ ትሪት አላደርገው ጉዳዩን በአደባባይ አላሳየው በሰው ለመወደድ ስል እንደዚህ አይነት ድራማ መፍጠር በጣም ያሳፍረኛል ምንድነው የምታወሪው በጣም ክፉ ነሽ ለእናትሽ መታሰቢያ ዘፈን ዘፈች ስላንቺ እናት ምንም አያገባንም ተመልከቺኝ ተረጋጊ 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 ቢያንስ ማንንም ማሳደጊያ ውስጥ ስላልጣለሽ አመስግኝ ማንንም ካይኑ ስር ሊያስወግድሽ አልሞከረም በጣም የሚወድሽ አባት አለሽ ያውም ትክክለኛው ወላጅ አባትሽ ነው አንቺ ያደረሻለሽው ነገር ቅብጣት ነው የሚባለው እንጂ ሌላ ምንም ነገር አይባልም ኩምሳን ኩምስዬ ነይ ወደ ውጪ ትናገር ታዋት ሲምልት ላይ ነው ዝም የምትይው የምለው ልክ ስለሆነ ነው አንቺ ሀብታም ቀበጥ የኢዝሚር ልዕልት ነሽ እንደዛ ነሽ እንደ ልዕልት ነው ያሳደጉሽ ስለዚህ ይህ ቦታ ለአንቺ ትንሽ ይከብድሻል ወደ መጣሽበት አሁኑኑ ተመለሽ ማንንም ዳይከተለን ገባችሁ ማንንም ኩምሳል ወንድሜ ይገር ማል ቀደም ትንሽ ነገር አጋጥሞን ነበር ግን የእውነት ጓደኞቻችን ውስጥ አሉ ሲወጡ አብራ መግባት እንችላለን ሴት ካላይዛችሁ በቃ እናስገባም አታስብ ሁሉም ሴቶች ናቸው ሴት ካላይዛችሁ እናስገባም እንዳላስቀየማችሁ በቃ ከዚህ አንቺ ነሽ ያለሽ ነገር ዋጋ አታውቂም ባይወልዱሽም እንኳን ቤተሰቦችሽ እዚያ ጠገብሽ ናቸው ወይዘሮ ኤፒክና አቶ ቡራን ላንቺ የሚገቡሽ አይመስለኝም እንደዚህ የምትወጃቸው ከሆነ እነሱንም ልትወስጃቸው ትችያለሽ ከነሱ ስር ልትርቂ አልቻልሽም እነሱንም ሰረቅሻቸው በራስሽ እፈሪ እፈሪ ትገርሚያለሽ ኩምሳል ተረጋጊ ተረጋጊ ነይ ጠጋበይና ፊት ለፊት ንገሪኝ ተረጋጊ በቃ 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 እርሺው ልቀቀኝ ተወኝ ተረጋጊ አልኩሽ እኮ እሺ አሁን የት ናቸው ታንተ ወጥቶላችሁ ለምን ዘኪ እናንተ ወድ ደሩ ተመለሱ ኩምሳለን ፈልጋት እሺ አንቺ ሂጂ ጎንካን ያያት እሺ አንቺ ሂጂ አታስቢ በቃ ቀሁን እኔ ካሁን በኋላ አልችልም ይሄ ነገር ሰልችቶ ወጣ ዶሉና የባንድ በኩል ታጠቃኛለች አባቴ በሌላ በኩል ያጠቃኛል እኔ አልችልም እባካችሁ በቃኝ ተውኝ በቃ ተውኝ ያልፋል በቃ እንደዚህ አትሆኝ አልፍም እውነት ያልፋል ልቀቀኝ አትንካኝ ነይ ልቀቀኝ ኩምሳል ተረጋጊ አልኩሽ በቃ ተረጋጊ በቃ ተረጋጊ ተይው አልኩሽ እኮ ተይው ኩምሳል እባክሽ ተረጋጊ እባክሽ እየለመንኩሽ ነው እባክሽ ተረጋጊ ቆይ ከዚህ ልጅ ምንድነው የምትፈልጊው? ንገሪኝ እስቲ። እሷ ከኔ ምንድነው የምትፈልገው? እሷ ከመጣሽ በኋላ ምን እየሆንኩ እንደሆነ አይታየም? ሁሉንም ሰው ነው የሰረቀችኝ መጀመሪያ አንተን ከዛ ደግሞ እናትና አባቴን። ቆይ ሌላ ምን ተሰረቀኝ? ህይወቴ ተሰደብ ይታዳኒ ምን እናደርግ ንገሪኝ። አንቺ ነገሮችን እንደዚህ ነው የምትረጂው? እሷ እንደዛ አይነት ሰው አይደለችም። እባክሽ እንደዚህ ክፉ አትሁኝ።
እኔ ክፉ ሰው ነኝ አይደል? ክፉ ነኝ። እቺ ልጅ ጉራ አድርጋለች። እቺ ማጥራባ ሄሎ እሺ ዶሉ ነኝ አቤት ምን ልታዘዝ ነገ የሆነ ሳጥን ልክልሻለሁ ኩምሳል እንድታገኘው አድርጌ ማን እንደላከው ግን ማወቅ ያለው ሳጥን ውስጥ ምንድን ነው ያለው ኩምሳልን ወደ እዝሚር የሚመለሳትን ነገር ይዟል እሺ ጠብቀው እባክህ ትንሽ ቀስ እያልን እንሂድ መንገዱ እንዲያልቅ አልፈልግም ቆየት ነበርሽ እዚሁ ነበርኩ ኩምሳል የታለች እየደወልኩላት ነበር እናገኛቸውና ወደ ቤት እንመለስ እንሂድሽ የና ተንጠረን የመሰለ የለም እናቴ ለኔ ትልቅ ቦታ አላት ለሷ ስል ነው የምኖረው በጣም ትናፍቀኛለች ትናፍቀኛለች ትንሽ ልጅ እያለሁ ነው ያየኋት አላስታውሳትም ቷ ምን አይነት ይሆን? ይቷ ተለውጦ ነው? ይቷ ተሸብሾ ምናምን ይሆን? በህይወት ትኖር ነው? አይዞሽ እናትሽን ታገኛታለሽ። ተስፋ ትቁረጭ። ወጣቷ ኩምሳል በርታ በይ። አጠገብሽ ሆናለሁ ያኔም ነገርሽ ነበር እኔ የምታለቅሽበት ትከሻሽ ነኝ ያለው ታውቃለህ? ደረስሽ እንዴ? ከሰዓት እኮ ነበር ስጠብቅሽ የነበረው። ቆይ አንዴ እንዳትረነግድ ገና አልደረስኩም። አውቶቡስ ማቆሚያው ጋር ነኝ። እኔማ ግራ ገብቶኝ ነበር እኮ። እንግዲህ መልካም መንገድማ። እኔ ምልሽ አባቴ ያለያዘሽም አይደል? እሱ አምሽቶ ነው የገባው። በጣም ጠጥቷል። ስወጣ ያንኮራፋ ነበር። በጣም ጥሩ። የመጠጣ መሉ ተቀመን ማለት ነው። በቅርቡ አንተ ጋር ሆናለሁ ልጄ። አንድ ላይ ልንሆን ነው። አዎ ትክክልማ እንግዲህ ቤት እንከራያለን ትንሽ እንቸገራለን ግን እንደምንም እንችላለን አንድ ላይ ከሆነ ነው የምንኖረው ምንም አይከብደንም በሚገባ እንችላለን እማ ትንሽ ከቆየሁብሽ እንዳታስብ እሺ አውቶቡስ ጋር ወረጅና እሺ እሺ ልጅ አታስብ አሁን ልገባ ነው ሹፌሩ መጥቷል በጣም ወዳለሁ እኔም ወድሻለሁ መልካም መንገድ ቻው አቶ ታስሌ ስላንቺ ነግሮኛል ያንቺ ጓደኛ መሆን ፈልጋለሁ ብዙ ጓደኞች የሉኝ በቅርቡ ነው ወደ ኢስታንቡል የመጣሁት እዚ ዩኒቨርሲቲ የምማረው ግን ትምህርት ገና አልጀመርንም አይ አይደለሁም እንደ ማንኛውም ተማሪ ነኝ
من መማር እንደምፈልግ ራስ አላውቅም። አይ ወደ ግል ጉዳያችን መግባት አይጠበቅብን። ስለሌላው ነገር እንነጋገራለን። ጥሩ ጊዜ እያሳለፈና ፀሐይዋ ዛሬ በጣም ታምራለች። ለምን እንደማታወሪ ነው? ልትነግሪን ከፈለግሽ ሰማሻለሁ። ካልፈለግሽ አልጠይቅሽም። ጓደኛ ማቾች ለመሆን ማውራት አይጠበቅብንም። ማድረግ እንዳለበት ገብቷል። ሁሉም ነገር አጋጣሚ ነው መሰላልበት ገባኝ። ተከክል እንግዲህ ኩምሳል ይሄንን ካርቶን በራሱ አድል ያገኘችው ሊመስላት ይገባል። እኔ አምናለሁ። አታስቢ እሺ። አንድ ነገር ማድረግ አለብኝ። በኋላ እንገናኛለን። ባቱ የት ነው የምትሄደው? ባቱ ምን ነው? አልተረዳህኝም። ቁጭ ብለን ትንሽ እንነጋገር። አልፈልግም። እንደዚህ መሆን የለብህም። ይኸውልህ ከስራ አስፈትተህ ትምህርት ቤት አስገብተኛል፣ ግን በዚህ ምክንያት በየቀኑ አንተ ፊት አልንበረከክም። ይህን ለማድረግ ከምጥር ይልቅ ለእናቴ ቦታ በሰጣት ይሻለኛል። ይሄ አስፈላጊ አይደለም። ነገሮች እንደዛ ቀላል አይደሉም። ነገሮችማ ቀላል ናቸው። ስማ፣ አሁን ቤት እከራይና እንደምንም ብዬ እችለዋለሁ። እገዛህን አልፈልግም። እሺ ባቱ የምትሄድበት ቀለል አድርሰው። ከትላንቱ አልተማርክም ማለት ነው? ምንድነው? አልቀጥም። ባቱ የፈለገበት መሄድ ይችላል። አንተ የኛ ቤተሰብ ሹፌር ነህ እንዴ? በርኩበቱ ለምን እንደምትከታተለኝ? ሩቅ አልሄድም አቶ ታይላንድ። ስለዚህ አድርሰኝ። እሺ እሺ፣ ይቻላል። ናግባ። መልካም ቀናቶ ቡራል። ዚና ደስታን እንዳገኘውና እንዳላገኘው ማወቅ ከፈልክሽ ጭራሽ አጠገብ እንኳን አልተጠጋሁም። የተሰበረ ልብ ነው። በእንደዚህ አይነት ነገር ልናዝን አይገባም። ልብሽ ስለተሰበረ አዝነሻል። ማን ነው? ለኔ ማካፈል ከፈለግሽ ምንም ችግር የለውም። ምንም አታስቢ። ጥላ ደግሞ ቅጽል ስሙ ነው ማለት ነው። ጥላ ገብቶኛል። ደግሞ ሁላችንም ጥላዎች አሉ። ስሙ ነው እንደዛ ነው። አታስቢ፣ እየቆየ ስትሄጂ ትረሻዋለሽ። አቶ ታይላንድ፣ እዚህ አካባቢ ልታወርደኝ ትችላለህ? ችግር የለም። የት እንደምትሄድ ንገረኝ። አይ እዛ መናኸሪያው አካባቢ ነኝ። ንገረኝ፣ ችግር የለውም። የፈለክበት አደርሳለሁ። ቤት ልፈልግ ነው የሚሄደው። እናቴ እኮ መጣች፣ አብረን ልንኖር ነው። ቤት ልትከራይ ነው? ብቻ እንዴት ትችላለህ? እንደምንም ብዬ አደርገዋለሁ። ማንም ሰው ቢሆን ዝም ብሎ ቤት የሚያከራይ አይመስለኝም። ተያዥ ያስፈልጋል። ያው እሱንም መፈለግ አይቀርም። እስኪ መጀመሪያ ቤት ይገኝ። አግኝተኸዋል? ምክንያቱም እኔ የማውቃቸው ቤት የሚያከራዩ ሰዎች አሉ። እንደምንም እንችለዋለን። አሁንስ በአውቶቡስ ትሄዳለህ? እዚህ ንፋስ ያለው መኪና እያለን አንተ በአውቶቡስ ካልሄድኩ ትላለህ አይደል? ካልክማ እንግዲህ ምን አደርጋለሁ። እሺ፣ መታይ እኮ እጄን ያዘችኝ። የምለው ገብቶሃል? አሁን ቆይ፣ እጄን ስለያዘችኝ ጥንዶች ነን ማለት ነው? እንዴት እንደሚያምር እኮ
ለማታት አንተን ሳውቅ ዘኪ እንደዚህ ደስተኛ ሆነ ይቻላል ደስ ብሎኛል ጎንካና እኔ አብረን ስንሆን እስቲ ያስበዋል በጣም ነው ደስ የሚለኝ እንዴ አላሰብኩት ግን የውነት ከሆነ ያው ይለምድ ተመልከት ጓደኛዬ አሁን በጣም ጨንቆኛል እንድና እና ምንድነው ማደርገው እህ በጣም ይገርማል ማታ ማታ እንደሆነ መልከ መልካም እንደሆን ቃውቃለሁ ግን ቀንቀል ላይ ደግሞ በጣም አስጠላለሁ አለመችም ስለዚህ ምን ልናደርግ ነው መፍትሄ እስጠኝ እውነቴን ነው ገና ሳስበው እየጨነቀኝ ነው ምን ይሻላል በእናትህ ንገረኛ ንገረኛ መጀመሪያ ላይ ትንሽ ልትፈራ ትችላለህ ግን አታስብ ብዙ አትፍራ ነው እንዴ በኋላስ ምን ሆናለሁ ከዛም አያልፋል ያንተ ግን ባላለፈ በሆነ ዛሬ ጧት ሁለት የኮንሰርት ቲኬት ገዝቻለሁ ለኛ አሁን እጄ ልጠይቃት ነው ዝም አትበል የሆነ ነገር በለኝ እንጂ ኮንሰርት መሄድ እንደምትፈልግ ትጠይቃታለህ እንደዛማ ቀለል አድርጌ ልነግራት አልፈልግም ፈጣሪ ሄወይ ስለዚህ ጉዳይ ቀስ ብዬ ነው መንገር የምፈልገው እንጂ አሁን አይደለም እንዴ ስማ ዘኪ አትርሳ እንጂ ደግሞ ሁሉም ነገር ትላንት ተፈጥሮ የለ እንዴ ተረጋጋ እንጂ እሺ ሁሉንም አይነት ጸሎት ነው የጸለይኩት መልካም እድል በለኝ ወንድሜ ቻው ይመች ቻው እንዴት ነሽ ሰላም ቁርስሽን አልበላሽም አይደል አይ አብረን እንበላለን ተባብለን አልነበር ደህና ነሽ ግን እንገናኛለን በጣም ደስ ብሎኛል እንዴት ነበር ደስ የምትልሽ ናት በጣም ወድጃታለሁ እና ተቀብያለሁ በጣም ደስ ብሎኛል ስለዚህ በየቀኑ የምትገናኙበትን መንገድ አመቻቻለሁ ሁሉንም ነገር አሳውቅሻለሁ ተስማማን ወደ ትምህርት ቤት ላድርስሽ እንዴ አይ አመሰግናለሁ ራሴ እሄዳለሁ ራስን ጠብቃቱ ታስሌ እንገናኛለን ሰላም ወይዘሮ ቱርካንን ለማግኘት ነበር የመጣሁት ባለቤቷ ነኝ ስለምንድን ነው ስለሆነ ነገር ላናግራት ፈልጌ ነበር ቤቷ ድረስ የመጣሁት መግባት ትችላለህ የግድግዳው ቀለም አዲስ ነው የበፊቱ ተከራይ ለኛ ሰጥቶ ነበር ሄዶስ ኪራዩ 600 ነው እና ዋጋው ላይ ድርድር የለ ነው ይቅርታ እሱ በጣም ከባድ ጉዳይ ነው ጌቴ እሺ 300 ነው ያለኝ ይቅርታ እሱ በጣም ከባድ ነው እሺ ተመልሰን በኋላ መክፈል እንችላለን ክፍያ መውሰድ አለብኝ ባለቤቱ እንደዛ ተቀማጭ ግማሹ ዋጋ ይከፍላል በዛ ላይ ለኛ የሚታሰበው አለ እሺ ገብቶኛል በጣም አመሰግናለሁ አይ ግድ የለም ተስማምተናል እንካ አቶ ታይላን ምን እየሰራ ነው ኧረ እባክህ ባቱ ልቀቀኝ እንጂ አማል እንዴ ምን እየሆንክ ነው አቶ ታይላን ምን ባቱ አንተ ተማሪ እኮ ነህ ተጫዋችም ነህ ማንም መንገደኛ አይደለም አሁን ለጊዜው እኛ አለንላችሁ አታስብ እንደ እዳ ያዘው ገንዘብ ስታገኝ ደሞ ትከፍለኛለሽ እሺ አቶ ታይላን በጣም ነው የማመሰግነው በጣም ጥሩ ስለሁሉም ጉዳይ በኋላ መፈራረም እንችላለን እኛ ልጁ ሄዶ እናቱ መቀበል አለበት ምንም ችግር የለውም ይቻላል እኔ እንግዲህ በኋላ መለሳለሁ እሺ እሺ ቅናችሁ ባቱ እኛ መናኸሪያ ስለሆነ የምንሄደው ቶሎ ንውጣ አንተ መርዳት ካለብኝ ከዚህ መጀመር አለብኝ እሺ ንገርኝ ወንድምሽ ነኝ ማንኛውንም ነገር ልትነግሪኝ ትችያለሽ ምንም አይደለም ሴራ ቴራ ወንድሜ ማፍቀር የሌለብህን ሰው ግን አፍቅረህ ታውቃለህ
ወዴት ነው? ወደ ቤት ማረፍ አለብኝ። ለምንድን ነው ግን ትርካነን የፈለግሻት? ጉዳዩ በጣም ትልቅ ነገር ነው። እሷ ስትመጣ ተመልሽ ብመጣ ሳይሻል አይቀርም። ለማምጣት ይከብዳት ይሆናል። እሷ ወዳለችበት ሂጂ። እሺ እሄዳለሁ። ግን የት ናት? ያለችበትን ላስረዳሽ። ከዚህ ግቢ ውጭና ወደ ቀኝ ቀጥታ ሂጂ። ትንሽ እንደሄድሽ ጽድ የሚመስሉ ዛፎች ታያለሽ። ከዛ ወደ ውስጥ ግቢ። ከቀኝ ሶስተኛው መቃብር ቱርካ ሞታለች። ከአመታት በፊት ሞተች። እዚህ ብቻ ነኝ እና ምንም ልጅ አልወለዳችሁ የላችሁ? ፈጣሪም አይበለው። አንድ ጊዜ ልጅ ነበረ፣ ግን ለሰው መስጠት ነበረብን። በዛም ደስተኛ ነን። ደግሞም ከልጆች ጋር ማን ይደረቃል? ተመልከችን እስኪ። ወንድ ቢሆን እንኳ እኮ አንድ ነገር ነበረ፣ ግን ሴት ነበረች። እጠፋ ወይም ሴተኛ ዳሪ ትሆን ነበር። እንኳንም አልኖረች እና እስኪ የመጣሽበትን ንገሪኝ። እስኪ ቱርካን እንዴት ነው የምታውቂያት? ቱርካንን የማውቃት ብዙም ጠቃሚ ነገር አልነበረም። በኋላ እመለሳለሁ። በቃ ጎንጋጁል ጎንጋጁል ገባ። እኔ ነኝ ዘኪ። ገባ። እንዴት ነሽ? ደህና ነሽ? እንቅልፌ መጥቷል። ትንሽ አረፍ ልበል። አሃ ይበልጥ ባረብሽ ይሻላል። የሆነ ነገር ልጠይቅሽ። ስሚ ጎንካ፣ ፌስቲቫል አለ። ትኬት አለኝ ለሁለታችን። ጥሩ ባንዶች ይመጣሉ። አብረን ብንሄድስ? አብረን ምን ትያለሽ? ዘኪ ማጥናት አለብኝ። ፌስቲቫል መሄድ አልችልም። በቃ መቅረት እንችላለና ፈተና ካለብሽ ወይ በቃ ይቅር። በቃ ጎንካ፣ ትላንት ማታ በጣም ረድተኛል። አመሰግናለሁ። ደስ ብሎኛል። አንተ በጣም ጥሩ ጓደኛ ነህ ዘኪ። አመሰግናለሁ። እሺ በሰላም ተኝ። በቃ ሰዎች እንዴት ናችሁ? የቤተ መጻሕፍት ካርድ ሌላችሁ ይሄንን ፎርም ትሞላላችሁ። ካርዱ ለሁላችሁም ያስፈልጋችኋል። በሉ እንቀጥል። አሁን ሁላችሁም መምላት አለባችሁ። ኩምሳል፣ አንቺም እዚህ ተማሪ ነሽ አይደለ? እኔ ቤተ መጻሕፍት ውስጥ ነው የምሰራው። ካርድ የለሽ ማለት የቤተ መጻሕፉ ካርድ ነው? አይ ችግር የለውም አታስቢ። መጀመሪያ ይህን ፎርም ትሞያለሽ። መጽሐፎቹን ይዘሻል? የምን መጽሐፍ? እሱን አለሽም? እንግዲህ እሱን አሁን ማስተካከል እንችላለን። የዝግጅቱን አመት ነው አይደል የምታጠኙ? አይ ቶፍል አለኝ፣ ስለዚህ አልፈዋለሁ። በጣም ጥሩ። ስለዚህ አንደኛ አመቶችን መጽሐፍ ነው የምታወጪው ማለት ነው፣ በጣም አስፈላጊ ለሆኑ ትምህርቶች። እሺ
እነዚህ መጻፎች የት እንደማገኝ ታውቃለህ? አሁን ያሳይሻለሁ እንዴ? ላስቸግር አልፈልግም። ምንም አይደለም። እኔም ወደ ቤተ መጻፍት እየሄድኩ ነው ያለሁት። እንዴ? አመሰግናለሁ። ከፈለክ እጄን ይዛለሁ። በጣም አመሰግናለሁ። በጣም ደርተኛል። ከዚህ በኋላ ያለውን ራሴ ማድረግ እችላለሁ። በእውነት ከአጎቴ በላይ ረድተኛል። መቼም አረሳው። ራስን ጠብቅ። ያ ምስሊ ሪ የሚሆን ለታረግልኝ ትችያለሽ? እቺ ብቻ ነች እንዴ? እሺ ያስር አድርጊ። አመሰግናለሁ። በጣም ያምራል። ወይ ልብ መክፈት ነው አሊያም ጭራሽ አለመሞክር ይሻላል። የፍቅር ግራጫ የለውም። ከጥቁርና ነጭ መምረጥ አለብህ። ምን ተፈጠረ? ምንም ተኝታ ነበር። በኋላ ይሻላል። ስለሴራ የምታውቀ ነገር አለ? ልክ አይደለችም። ሰሞኑን ያሉን ያሉ ነገር ነው። ድረገጽ ላይ የምትለቀው የምታውቀ ነገር ካለ እባክህ ንገረኝ። ዘኪ ጓደኛ አይደለም? እኔ እንጃ። ምን እያልከኝ ነው? የከፋት ይመስላል። ግን ለምን አልነገረችኝ? ካንተ ጋር ጓደኞች ከሆነን ከአስር ዓመት በላይ ሆኖናል አይደል? እና የሆነ ነገር ስትደብቀኝ አውቅብሃለሁ ማለት ነው ወንድሜ። ስለዚህ ንገረኝ። ያ ባቱ ሊሆን ይችላል። ባቱ ሊሆን ይችላል? ምን ማለት ነው? ጎንጋ ትላንትና ማታ ነግራኝ ነበረ። ካንተ ምንም መደበቅ አልወድም፣ ግን ቃሌን ሰጥቻለሁ። ዘኪ ንገረኝ። በላ ተሳስመው ነበር። ባቱ ዛማት ኤረን እያት ነው የምትሄደው? እነዚህ አዳዲሶቹ ናቸው። እነዚህ ንባቦቹ ናቸው። የድሮ መጻፍቶች አሉ። ከፈለክሽ መከራት ትቻለሽ። ግን ትምርት ሲያልቀው ደግሞ መመለስ አለብሽ። ካልሆነ ከውጭ መግዛት ይኖርብሻል። አይ ከዚህ በውስጥ ይሻለኛል። አመሰግናለሁ። እሺ፣ ስለዚህ ላንቺ የሚያስፈልጉሽ የመጻፍት ዝርዝር እዛ ጋር አሉልሽ። ታኝታ ነው የሚሆነው አልኮኮ? ማንንም የለም ሁሉ ወርደው አይደል? ማንንም ማለት ምን ማለት ነው? ለካ እንደ አንተ ሰውዬ ወርደው አልኳል። የት ነሽ? እሺ ቆይ ታዲያ የት ይላል?
አትሚኝ የት ደሽ ይኔ ማስማሪ ማስተን Jackson, I'm all you need. Don't let Jackson be so. የትነሽ የትደሽ ነው የትነሽ ባቱ ልጅ ልጅ እናት ዘይልች አባከ እናት እናቀርባት አንተ እንዴት ወሰነት ተህንድክ እናት ዘይልሽ ግን ድምጿን ሁለተኛ ሰማ እማየናቀርባት እናት እናቀርባት Dinle uzaktan çalan şarkı hicaz Yelda atmata, Yelda mesim atmata Seninle biz bir yangını yeni baştan Dinle uzaktan küllerin arasından Madem her şey biter yine başlar yeni baştan Bana ne olur ታርግልኝ አረ ምንም ችግር የለም ሰዓት ያሉን ሐሳብ ይከተለናል አንዳንድ ንዴታችን አሸንፈናል አንዳንድ ፍቅር አሸንፈናል ትንሽ ከመሸከም በጣም ይከብደናል
ነገር ሲበላሽ ብቻ እናያለን። ይዛን አንድ መፍትሄ እናገኛለን። እናገኘው ደግሞ ይዘነው ለመቆየት ይከብደንና እንዳናጣው እንጸልያለን። ብቸኛው መፍትሄ ግን እሱ ብቻ ነው። እሱም እንደሆነ ታውቃላችሁ። ደስታ ብቻ ነው።